ኦኬ ጋይስ ጉድ አፍተርኑን፣ እንኳን አደረሳችሁ። ኢፍ ዩ አር ሴሌብሬቲንግ ዌልከም ቱ ዊክ ፋይቭ ዴይ ቱ ኢትስ ቱቶሪያል ቱ አይ ቲንክ ዊል ጎይንግ ቱ ሃቭ አ ሴሽን ኦን ቶኬናይዜሽን ወርድ ኤምቤዲንግ ኤንድ ሰምሃው ሰም ሜካኒዝምስ ኦን ኤኒ አር ዳታ ሌብሊንግ ስፔሻሊ ኦን ኮሊንስ ፎርማት ሶ if you don't have any question, if you have any question before I start, I can start my slides. Then you can ask it. Okay. Abraham, you can continue. So we can labeling Google again, one of standard one for no and such or another but merge mina rago kona data on tabas say one allebes bisir masun aratun entity ya ahun kallan data ስንት ናቸው? አራት ነው ሶስት? ፕሮዳክት ፕራይስ እና ሎኬሽን ነው አይ ቲንክ የተባለው። ዊሽ ብንጨምር ግን ዩዊል ሲ በቃ ሀውን እንትን እንደሆነ ሌብል ስታደርጉት ምናምን ከዛ በኋላ ፋይንቲኒንግም ላይ አንዳንድ እንትን ሊያጋጥም ስለሚችል ሚኒማል አሁን ስለ ፕሮዳክቱ ኢፍ ዩ ሃቭ ዘ ኔም ዘ ፕራይስ ኤንድ ዘ ሎኬሽን ከዛ ላይ አዳፕት ማድረግ ይቻላል በሚለው ነው። ሶ በእነዚህ ነው የተስማማ ነው እንትን ፕሮዳክቱን ሌብል እንዴት እንደምታደርጉ እንትኑ ላይ አለ። ኮሊንስ ፎርማት ነው ሰማው አሁን የምናየዋለን፣ ግን ቻሌንጅ ዶክመንቱ ላይ አለ። ፕሮዳክት አይ ፕሮዳክት አይ ፕራይስ አይ ሎክም እያላችሁ የራሱ ፎርማት አለው። ቢጨመር ኑሮ ሌሎችም እንትኖች አሉ፣ በዛ መሰረት ነው። ለአሁን ግን ሶስቱን ነው አይ ቲንክ ኢፍ አይም ናት ሚስቴክን ቻሌንጅ ዶክመንቱን እያያችሁ ያላችሁት ማስተካከል ትችላላችሁ እዚህ ላይ። ሶ ለሚ ሌላው ጊዜ ይታያላል። እያዩችሁ ስላልሆነ ዩ ካን ጀስት ኦፕን ዮር ማይክ ወይም ደግሞ አይ ቲንክ እጃችሁንም ስታነሱ መስማት ትችላለኝ። ሶ ግን ኦፕን አድርጋችሁ ብታወሩ ማይካችሁን አይ ውድ አፕሪሺየት። ቱዴይ ዊ አር ጎይንግ ቱ ሲ ቶኬናይዜሽን ወርድ ኤምቤዲንግ ኤንድ ኤኒ አር ዳታ ሌብሊንግ። በት ቢፎር ዳት አይ ዋንት ቱ ጊቭ ሰም ዋን ኦር ቱ ሚኒትስ እዚህ ላይ ፕሪትሬኒንግ ፋይን ቱኒንግ እና ሌሎችም ኖሌጅ ቤዝ መጨመሪያ ወዎች አሉ። አንድ ፋሚሊ አሉ ዛት ምድሮ ፋይን ቱኒንግ እስ ናት ኮስችን፣ ግን ዲስከስ ማድረግ እንችላለን። ላይክ ብዙ ታይም እንዳይፈጅ ግን ዋትስ ፋይን ቱኒንግ ዋትስ ፕሪትሬኒንግ የሚባለው ምን ፋይን ቱኒንግ አም ሹር ዩ ኤክስፕሎር ሰም ዌይስ ሶ ኤኒዋን ለመጀመር ምንድን ነው እስካሁን ባነበባችሁት ወር ባያችሁት ፋይን ቲዩኒንግ ምንድን ነው? ፋይን ቲዩኒንግ ማድረግ ማለት አብርሃም ቲንክ ዩ ካን ኮንቲኒው። ፋይን ቲዩኒንግ ማለት ከአሁን በፊት ሌሎች የሰሩትን ሞዴል እኛ በእኛ ዳታ ሴት ተጠቅመን የተለያዩ ፓራሜትሮችን እየቀያየ ሞዴሉን ትሬን ማድረግ ነው። ያ ኦልራይት ፈርዘር ኤክስፕሎር እንትን ማድረግ የሚፈልግ ዲቴል ምናምን ካለ አንድ ሰው ድል ዊሊንግ ከሆነ ካልሆነ ኬን ኮንቲኒ ኢንተራክቲቭ ሲሆን ሞር ሴሽኑ እናንተም ትወዱታላችሁ። ዩ ካን ራይት ፋይን ቱኒንግ ከፕሪ ትሬኒንግ በብረው የሚለየው በቃ ከሌለ ለሚ ጎ ባክ ቱ ማይ ስላይድ። ፕሪትሬኒንግ ራግ ብቻ አይደለም፣ ፋይን ቱኒንግ እና ሰምሃው እነዚህ ደግሞ ዶሜን ስፔሲፊክ ለመጨመር ነው። ፕሪትሬኒንግ ጀነራል ትሬኒንግ ነው። ላርጅ ዳታ ሴት ይኖራል። ጂፒቲ ምናምን የሚባሉት አለዋል። መጀመሪያ ላይክ በቢሊየንስ ኦፍ ወርድስ ኦር ቶክንስ በቅርቡ ላማ ካያችሁት ሪሊዝ ያደረገው ሜታ
ሞር ዘን 145 ቢሊየን ፓራሜትር ነው እሱን እንትን ያደረጉት እና ላንጉጆችን አንደርስታንድ እንዲያደርግ ለጀነራል ፐርፐስ ያንን ትሬን ሲያደርጉት የመጀመሪያው ስቴፕ ፕሪትሬኒንግ ይባላል። እሱ በጣም ኮምፒቲሽናሊ ኢንተንሲቭ ነው። የሚፈልገው ሪሶርስ የሚፈልገው ዴታ ላርጅ ዴታ ነው የሚፈልገው እና ስፔሻሊ የጂፒዩ ሪኳየርመንቱን በጣም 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 ትልቅ ነው። ፕሪትሬኒንግ ላይ ትሬኒንግ ካያችሁ እንትን ላይ ፓወር ኢሹ እስከሚያመጣ ምናምን ድረስ የቺፖች እጥረት እስኪመጣ ድረስ ምናምን ነበር የእነዚህ ኤልኤልኤሞች መብዛት እንትን ያለው እና በጣም ኢንተንሲቭ ነው ሪሶርስ ዋይዝ። ያ ፕሪትሬኒንግ ነው የሚባለው። ግን ላይት ዌት ሞዴል አለ፣ በጣም ላርጅ ሞዴል አለ፣ ሚዲየም ሞዴልም አለ። 70 ቢሊዮን አሁን ላማ ሚዲየም ሞዴል አለ ከመቶ አርባ በታች ነው። እና እነሱ ምንድን ነው ፕሪትሬኒንግ በቃ ስፔሻሊ እንግሊሽ ላይ ለኮዲንግ በጣም ያለውን ዳታ ኦንሃንድ ጠቅላላል። በእነሱ የምትሰሩት የመጀመሪያው እንትን ፕሪትሬኒንግ ይባላል። እነሱ ጀነራል ፐርፐስ ፎር ቻቲንግ ኮድ አሁን የምንጠይቃቸው ምናምን ዊል ቢ ፋይን። ፋይን ቲዩኒንግ ግን እዛ አብርሃም እንዳለው አሁን ኦን ቶፕ ኦፍ ዛት የእሱን ኢንድ ፖይንት ወስደን ፎር ስፔሲፊክ ታስክ ሊሆን ይችላል ወይም ደግሞ ስፔሲፊክ ዶሜን ግን ስቲል ከሌሎች ቀጣይ ካሉ እንትኖች የተወሰነ እንትን ይፈልጋል፣ ሪሶርስ ይፈልጋል፣ ኮምፒቲሽናል ፓወር እሱ ላይ አድ ለማድረግ የምንጠቀመው ከዛኛው በኮስትም ያነሰ ነው። በጣም ብዙ ማይቀያየር እንትን ሲሆን ለምሳሌ ኢፍ አወር ታስክ ኢዝ ቶሎ ቶሎ እንትን ማይል ቶሎ ቶሎ አፕዴትድ የሚሆን እንትንን ፋይንቲዩን ማድረግ ውል ቢ ኮስቲ። ምክንያቱም ቶሎ ቶሎ ፋይንቲዩን ማድረግ ሊጠበቅባችሁ ነው። ስቲል ፋይንቲዩኒንግ አሁን እኛ በጣም ስፔሲፊክ እና ለትንሽ ላይት ዌት በርት ምናምን ታይኒ ሰጀስት ያደረግናችሁ ለዛ ነው። ስለሆነ ሰምሃው ለስ ኢንቴንሲቭ ይሆናል ኮምፒቲሽናሊ፣ በት ኖርማሊ ሰም ሪሶርስ ያስፈልገዋል ፋይንቲዩኒንግም። ሶ በጣም ቶሎ አፕዴትድ የማይሆን እንትን እና ዶሜን ስፔሲፊክ የሆነ ነገርን ኦን ቶፕ ኦፍ ፕሪትሬንድ ሞዴል ለመጨመር ስንፈልግ ፋይን ቲዩኒንግ አለ። የተለያዩ ሜቶዶች አሉት፣ ሄፍት የሚባል ዩልሲ። በዚህ እንትንም ባይሆን ኢንተረስትድ ከሆናችሁ ዩ ካን ኤክስፕሎር ሞር ፓራሜትሪክ ኤፊሽንት ፋይን ቲዩኒንግ ቴክኒኮች ማለት ነው። ሶ ዲስ ኢዝ ፋይን ቲዩኒንግ። ከነሱ በተጨማሪ ደግሞ አሁን ሪትሪቫል አምሹር ሰምታችሁታል፣ ራግ የሚባል ሪትሪቫል ኦግመንት ጀነሬሽን። ይሄ ደግሞ ምንድነው ኖሌጅ ቤዝ አክሰስ እንዲያደርጉ ከአላቸው ትሬን ከተደረጉበት ፋይን ቲዩንድ ከተደረጉበት ኖሌጅ በተጨማሪ ዌብ ላይ ሊሆን ይችላል ኦር በጣም ስፔሲፊክ የሆነ ስለ አንድ ነገር አፕዴትድ የሆነ ኢንፎርሜሽን እንዲኖራቸው ሊሆን ይችላል። እሱ ሳም ቬክተር ዳታቤዝ ላይ ኦር የሆነ ኤፒአይ ላይ ተቀምጦላቸው ዋይል ጀነሬቲንግ ጥያቄ የሆነ ነገር ጠይቃቸዋቸው መልሱን ሲያመጡ ቢፎር አንሰሪንግ ያኛውን አብረው ኦግመንት አድርገው ኢንፎርሜሽን ከሆነ ቦታ ሪትራይቭ አድርገው እንዲመልሱ የምናደርግበት ነው። ዲስ አር ኮንሰፕትስ ጀነራሊ ኦን ኤልኤልኤም ያሉ ናቸው። እነሱን ፋይን ቲዩኒንግ ነው የምንሰራው። አሁን እኛ ቤዝ ሞዴል ኦር ፋይን ቲዩንድ ሞዴልም ቢሆን አምጥተን ኦን ቶፕ ኦፍ ዛት የአማሪክ ኔምድ ኢንቲቲን የሚለይ ሞዴል ለማድረግ ነው የምንሰራው አስማቻ ሲከን ማለት ነው። ስለዚህ ፋይን ቲዩኒንግ እሱ ነው እንድታውቁት ነው ሜንሊ። ከዛ በኋላ አሁን የዛሬው እንትን ቶከናይዜሽን ፎር ዘ ዴፊኒሽን ቶከናይዜሽን ኢዝ አ ፕሮሰስ ኦፍ ብሬኪንግ ዳውን ቴክስት ኢንቱ ስሞለር እንትኑ አንደርስታንድ ሊያደርግ ወይም ማኔጅ ማድረግ የሚችልበት ስሞለር ፒስ ኦፍ ቶክን መቀየር ማለት ነው። የሚሰጠውን ጠቅላላ ኢንፑት ወደ እነዛ ነገር ወደ ቶክንስ ይባላሉ ወደ እነሱ መቀየር ማለት ነው። ኢትስ አ ፕሮሰስ ኦፍ ብሬኪንግ ዳውን text into smaller piece called tokens. Tokens can be and tokenizer will ይለያያል word ሊሆን ይችላሉ ወርዶችን ሊከፍል ይችላል። አንዳንዴ some word ይባላል እሱ። አንዳንድ ደግሞ especially ማቀው ቋንቋ ሲሆን ከዚህ በፊት ትሬን ያልሆነ ምንም አይቶት ማቀው ሲሆን ደግሞ even character በካራክተር ሰብ ካራክተሮችን ራሱ especially አማሪክ የሚቆራረጥ አጋጥሞናል። ሶ በካራክተርም ሊቆራርጣቸው ይችላል ማለት ነው። ያላችሁትን ያላችሁን ዴታ ጠቅላላ በካራክተር ቆራርጦ ቶክን ያደርጋቸዋል ማለት ነው። ዳትስ
That process is called tokenization. Why is it important? Tokenization is the first step in preparing the text for an NLP model. It converts sentence or document into units that the model can work on. And as soon further now learn embedding data in the meta data somehow. The embedding mean macho work because Zalem perform further task which maragami macho may way. So let me ask for the tokenization as for the without tokenization, the model wouldn't be able to understand the Aragatum. Even all of Salita Katatemimatu generation lay deep in Dalgavanu, generate the other gun. What comes, what will come next to Milo Nomia? So let's see, Kazash token Katai probably a two limitation. I'll blow no, on a minor on token on ChatGPT, Minam's Tower root, generate a meter go. That's the mechanism. Token of two sequence at home and I'm lemon adapts smaller piece one of them feel a lot more function marginal marathon. There are different types of tokenization or mechanism. Word the Hunkadim Dano word tokenization is a method of splitting text into individual words. For example, the cat sat on the mat, Milan. Whether individual word tokenized madragin chalabat we are or especially for English model, which is quite well, but I'm the data already in terms of trains in the cat milon understand maragislan what sat maths milon mark flamichel and the token bichar the su token editor to show malafichula. This is called word tokenization. Ibala, this method works well in language where space separates. Baspet milia you languages like special English like but I'm telling you I'm harikam now again script on the space no milia you can get a script in the data sets because if it's trains alone but lies are actually on auto tokenize ration or that you never learn well and they tokenize in the middle go efficient at them token I got to GPT in answer to Takamu token charts actually that I've been on the middle Nazi to control on the input which you put on now input at you demand is a lot on the control you want a limit in one for free time until usage you know necessarily got on this not talking yelling yelling on the support tokenization demo or byte pair encoding it but he word which you make a flag he la model of many take man will handle rare honu or dosinoru or the more split the meaningful sub and the syllabus in it middle syllabus what do you call it in the unbelievable milona unbelievable adurgo tokenized the other goes along. This is called subword tokenization. This message demo and the know are common across different words modelu your dochun more structure rasu ye word not only the sentence no ye wordochun structure rasu capture lemadreg yiredwal malno subword tokenization kaza for we came to amharic lemsale subword minelaw betaseb milon beta na sabni qorto kamatalen that subword tokenization. Subword tokenization help break down complex word in amharic ብዙ ጊዜ ሰብወርድ ነው በታዩቸው ሞዴሎች ያሏቸው ላንጉጅንም እንዴት ቃላቱንም ስለማያቃቸው ከዛ በፊት ብዙዎቹን እነሱን ለመረዳት ሞከረ ነው ቶክናይዝ የሚያደርገው ከዛ ያለፈ ደግሞ ቀደም ያለው ካራክተር ቶክናይዜሽን አለ ሄሎ የሚለው ለምሳሌ በካራክተር ከበተነው ኢትስ ኮል ካራክተር ቶክናይዜሽን ኢትስ ዩስፉል ኢን ላንጉጅ ዌር ኮምፕሌክስ ወርድ ስትራክቸር ላላቸው ለቻይኒዝ ለማሪከም ለ if you have a large data na for generation especially the cha middle question and answer purpose ምን ተቀመው ከሆነ ወርዶችን አንደርስታንድ ማድረጉ ሞዴል ስለሚያስፈልግ but the our data set how large is it below በጣም አፌክት ያደርጋል it will be useful this is called character tokenization ሌሎችን ሊኖሩ ይችላሉ you can go ከዛም ባለ እንትም ባለ okay tokenization example in America ለምሳሌ iPhone 12ን በዚህ ብር አይገኝም ግን በ5000 ብር ገዝቻለሁ የሚለውን I bought this token እንዴ ሊቆራረጠው ይችላል this is word tokenization ማለት እያንዳንዱ word አንድ token ID ከሰጣት this is word tokenization we will see ID ዎቹ ምናም
don't get confused on that. In this case, tokenized by word, a space here for Lagano, whenever it gets space, in and the token added. Lamsale, hey, word in to know. XLM Roberta Malat, subject other regular two model, fine tuned in Dionu, base model attributes at a Kamono, and the Adrogono tokenized me at Argo Yala. Of course, it will have a tilde token ID. I don't know, Buzu and in a sentence represent the product. It will need Buzu tokens. But this is how it works. Milon, you know, some word beyond the iPhone, Milon Raso, iPhone, below, pick up a fellow Chilal Malatno. We will see them in action. This tokenization method and the title. Kazakata embedding, embedding more in Anton and Lem, then understand the Tadarguno. Word embedding model handles the matter. What word embedding represents words or tokens as what a vector is a year at work. Another vector is natural. LLMULA model is stored at our go. Whenever generates other or on a task, Cisara, Nasum Yatakamano can Nasum gain on information that encodes the meaning of the word, meaning. Information either this vector. And as I hear natural token also, the embedded or that one, whatever vector at this layer, let them only vector or two, someone tell a import lambda no important to me. Hono embedding is captured the context, semantic relation at word or two now, semantic relation matter. Katami Matayona sentence me, Massel Nagar, meaningful in the whole relation at one formulated me other go, embeds other go. It will try to create some relation for that. Embedding vector represents the vector, semantic relation, context at all. Information in oral again model no handle matter go you minimat sarum and taukutno words that are similar in meaning or usage have similar vectors. Relatively similar vector when the near honalu because if it's vector similarity search touch nothing vector no search other the generation mona for any purpose in yahoo named entity recognition attention many are similar natural sale. However, Milo price can low, Zaust, Burr can low price in the Mihonyaka. Whenever Burr Simata, Sunaga, already create Kada Ragnalet, however, is I price Valno Masarat, soon similar Nacho, close Nacho below, determine the other Galmaraso. Anyways, Nasunasu, Untanoch Mi Yazut, Victor Uleno, Aulam Saleh. King, queen, man, woman, binor, and the other go. It's just an example. Imagine that go to Alono, and that's the represent the other gichola. Malati, mathematical vector other. So these vectors, you own information in or actual about this word, Lamsale, just Lihonishal and Milno, king and queen, Lamsale, the first two, generally, person who represent the other gichola. Hinagar, Sauno, king, queen, man. Woman generally nothing higher to it a carar. So not an man personhood. Information leads each look at Taya Lutamo, gender leads each land sale king sibal, when Dindon and Yak or Queen's Bal Satan Dona Miak, but information going to land. It's model Rasuno hin and Tanimi handle me other gogan. Vector malat and Nazin Wehen hin information in me is malatno. The fourth demo, my rank lamsale inte royalty information li ichilal queen kona king kohona hun queen na king more inte nilal reality somehow li ichilal ehe just inte no gin vector endez ayinet sile wordu yallutun informationoch miizibet no the model no handle mi yadergu ihinne understand la maregim imokkaru kemin setaw sequence of words malatno selezi ehe malat king na queen closer meaning allacho bulo ndiyasib yadergwal ka above information man and woman demo ndezaw close nacho ka hulatto yetaleye manan bulo modelu understand mi yadergibet win tokenize yetaderagut embed yadergal modelu malat the same for american ndezaw no makina sibal ndezil yihon ichilal ihenyaw makina sibal lemsale ihe information million ichilal transportation no lihon ichilal bulo yasib ichilal
ትራንስፖርቴሽን ሊሆን ይችላል። እንኳን ሲባል ደግሞ ሰምሃው ከሰለብሬሽን ጋር ከኤክስፕሬሽን ጋር የተገናኘ ነው ብሎ እንዲያስብ ሞዴሉ እነዚህ ቬክተሮች የእሱን የእሱን ኢንፎርሜሽን ነው የሚይዙት። እዚ ክሊር ሶፋር ኮንሰፕት ደረጃ ዋር ኤምቤዲንግ ቶከናይዜሽን ሚንስ ሰማው አቤል ኦኬ ወደ ቦታ አዘሩ ፊው ጋይስ ምንድን ነው ፈርዘ ኦፍኮርስ የኤምቤዲንግ ቶከናይዜሽን በጣም የተካበደ ኮንሰፕት የላቸውም፣ ግን እናንተ የተወሰነ ግራውንድ ላይ ከመጣ አንድ አይነት አትሊስት ምንለው እንትን ካለም በኋላ ፈርዘር ለማንበብም ኤክስፕሎር ለማድረግም ጊዜ አላችሁ። ደግሞ ነገ መስቀልም በደንብ ታረፍበታላችሁ ብለን ኤክስፔክት እናደርጋለን እና እሱን እንትን ለማድረግ ነው እና ሰምሃው ኮንሰፕቱ ትንሽ በገባችሁ ካን ጎ ኤንድ አድ ኦን ዳት ሶ ኢምቤዲንግ የወርዱን ኢንፎርሜሽን ጀነራል ስለ ወርዱ ይይዛል። ቶከናይዝ ማድረግ ደግሞ ለሞዴሉ እንዲመች አድርጎ መቆራረጥ ማለት ነው ጀነራል። ሶ መኪና ስንል እዚህ ጋር እንዳልነው ስለ ትራንስፖርቴሽን ላይ ይጠቀማል ሊሆን ይችላል። ኤኒ ስለ መኪና የምትለው ቃል ቢኖረውን ኢንፎርሜሽን ነው የሚይዘው፣ ግን ሞዴሎቹ ነው ሀንድል የሚያደርጉት። ኔም ዲቲቲ ሪኮግኒሽን ናቹራል ላንጉጅ ኤንኤአር ኢዝ ናቹራል ላንጉጅ ፕሮሰሲንግ ታስክ ዛት አይደንቲፋይ ኤንድ ካታጎራይዝ ኪ ፒስ ኦፍ ኢንፎርሜሽን ፍሮም ኢንቲቲስ። የሆነ አሁን ለምሳሌ በእኛም የሆነ የቴሌግራም ሜሴጅ አንድ ሲመጣለት ከነዛ ውስጥ የሆኑ ኢንቲቲዎችን እንዲያወጣ ዴታ ማለት ሌብል የማድረግ ምናምን ታስክ ቢኖረን በጣም ብዙ ማውጣት እንቻላል። ስልኩም እንዳላችሁት ቅድም ማውጣት ይቻላል። ከዛ ውስጥ ሎኬሽን ብለናል። ኦርጋናይዝ እንትኑን አሁን ለምሳሌ በቀላሉ እኛ ጋር መጨመር እንጂ የምንችለው ከተለያየ እንትን ነው ፔፕ እያደረግን ያለ ነው። ያ ነገር የት ፖስት እንደተደረገ በቀላሉ መጨመር ይቻላል። በሊንክ ኦር ቻናል በሚል እንትን ማለት ነው። እና ለምሳሌ ፒፕልስ ኔም ከሆነ ፐርሰን ፒአር ነው። ይሄ የኮሊንስ እንትን ነው። ኦርጋናይዜሽን ኦርጂ ሎኬሽን ሎክ ይሄ ጀነራል እንትን ነው። ፕሮዳክት ፕራይስ ዴት ከነዛ ውስጥ ከኢንቲቲ ውስጥ እነዚህን ለማውጣት ማለት ነው። ለምሳሌ አፕል አናውንስ አይፎን 16 ፎር ይህን ያህል ብር ቢባል ይሄ ሲሰጠው ይሄ ቴክስት ሲሰጠው ከነዚህ ውስጥ አፕል ኢዝ የፕሮዳክት አይፎን 13 ኢዝ አፕል ኤንድ አይፎን 20 ቤዙ ይሄ ሆኖ በዛ ስራ ያለ ነው አይፎን 99 ደግሞ 999 ደግሞ ፕራይስ እንደሆነ መለየት ማለት ነው። ኤንኤአር ማለት ከተሰጠት ውስጥ ፊክስድ ሴት ያደረግነው ኢንቲቲ እንዲለይ ማድረግ ማለት ነው። ዋይትስ ኢምፖርታንት ኤንኤአር ሄልፕስ ኤክስትራክት ስትራክቸርድ ኢንፎርሜሽን ፍሮም አንስትራክቸርድ ዳታ ውስጥ አንድ የተሰጠው ስትራክቸርድ የሆነ ኢንፎርሜሽን ለማውጣት ይረዳናል። ዲስ ኢዝ ዩስፉል ኢን አፕሊኬሽን ሰርች ኢንጂን ኦፕቲማይዝ ሲደረጉ ምናምን ይህን ይጠቀማሉ። ፕሮዳክት ካታሎግ ኢቭን ከስተመር ሰርቪስ ለመስጠት አሁን እንደምንሞክረው ሰማሁ ደግሞ ፋንክሽን ማድረግ ይችላል ማለት ነው። ስ ኢምፖርታንት ፎር ዳት ለምሳሌ ኤንኤአር አማሪክ እንትን ላይ አይፎን 12 95000 ብር ገዝቻለሁ ቢል ከዛ ውስጥ አይፎን ፕሮዳክት እንደሆነ አሁን ቀድሞ ተተረጎመ ነው እንጂ 12 ሚሊዮን አይ ፕሮዳክት 95000 ደግሞ ብር እንደሆነ ገዝቻለሁ ደግሞ ኖት አን ኢንቲቲ ኦን ያደረግነው እዛም ከሴት ካደረግነው ኢንቲቲ ውጭ ያለውን ኦን ያደረግነው እና ዲስ ኢዝ ሃው ኤንኤአር ወርክስ። አሁን እዚህ እንትን ላይ እንጠቀመዋለን ያለን ኮኒል ነው። ኮኒል ፎርማት ኮንፈረንስ ኦን ናቹራል ላንጉጅ ላርኒንግ ነው። ኢትስ ወዝ አ ኮንፈረንስ እሱ ላይ ነው እንትን የተደረገው። ፎርማት ኢዝ ዩዝ ቱ ሌብል ቶክንስ ስፔሻሊ ደግሞ ለኤንኤአር ታግ ስፔሲፊክ የሆኑ ስትራክቸርስ ኢች ላይን ሪፕሬዘንት ዋን ቶክን እያንዳንዱ ላይን አንድ ቶክን ነው ቆራርጠን ያየ ነው። ቶክናይዝ አልተደረገም ገና፣ ግን ውል ሴት አንድ ቶክን አንድ ላይን ነው የሚይዘው ዊዝ ኢትስ ሌብል ማለት ነው። ዛት ቶክን ፎር ኤግዛምፕል አፕል ቢ ፕሮዳክት ሴልስ ኦ አይፎን ቢ ፕሮዳክት 13 አይ ፕሮዳክት የአይፎን እንትን ስለሆነ ፎር ኦ 999 ደግሞ ቢ ፕራይስ እየተባለ አንድ ላይን ስኮንቶ ምንድን ነው የሚይዘው ዲስ ስፔሲፊክ ቶክን ኤንድ ደ ፕሮዳክት ነው የሚይዘው። አሁን ቶክናይዘራችን አፕል የሚለውን እንደ አንድ ቶክን ይዘዋለሁ የሚለው ዳትስ ቀጣይ እንትን ዊል ሲት ስፔሻሊ ለአማርኛ ሲሆን ማለት ነው።
ቶኮናይዜሽን ኤንድ ኒየር አላይንመንት አላይ ማድረግ ይኖርብናል። እንደዚህ ከፈለገ እዚህ ጋር ምንድን ያለው ኢች ላይን ሹድ ሪፕሬዘንት ዋን ቶክን እና ኢትስ ሌብል ነው ካለን አላይን መሆን አለበት ማለት ነው። ዳት ስፔሲፊክ ቶክን ኤንድ ኢትስ ሌብል አላይን መሆን አለበት። ዋይል ዊ ፕሪፔር ኦር ቶክናይዝ ስናደርግም ዊ ሃቭ ቱ ቴክ ኬር ኦፍ ዳት ማለት ነው። ወን ዊ ቶክናይዝ ቴክስ ሰም ወርድስ ማይት ስፕሊት ኢንቱ ሰብ ወርድስ ሊሆን ይችላሉ። ስፔሻሊ ኢን ላርጅ አማሪክ ዊ ኒድ ቱ ኢንሹር ዳት ኢች ሰብ ወርድ ጌትስ ኮሬክት ሌብል እንዳገኙ ማወቅ አለብን። እዚህ ጋር አሁን አይፎን 13 ኢዝ ዋን ፕሮዳክት ኔም ነው አይደለ? አይፎንም ቢ ፕሮዳክት ብሎ የዚህ ፓርት እንደሆነ የሚያሳየው አይ ፕሮዳክት በማለት ነው። ቻሌንጅ ዶክመንቱ ላይ አዲስ አበባ ቢሆን ሎኬሽኑ አዲስን ቢ ፕሮዳክት ካለ አበባን አይ ፕሮዳክት ማለት አለበት ሎኬሽኑ። እንደዛ ነው ሰምሃው የኮኒል ፎርማት እንትን የሚለው እና ስለዚህ አላይመንት ሰምሃው ሃንድል ማድረግ አለብን ማለት ነው። አላይን ኒየር ሌብልስ ዊዝ ኢች ቶክን ኦር ሰብወርድም ሊሆን ይችላል። ሶ ዛት ዘ ሞዴል ካን ለርን ዘ ራይት አሶሲሽን ከዛ ቶክን ጋር ያለውን ዋትስ ዘ ሌብል ኦፍ ዛት ቶክን የሚለውን እንትን እንዲል አላይን ማድረግ አለብን ማለት ነው። ሃው ዊል ዩዝ ዚስ ኒየሪንግ ፋይን ቱኒንግ የሚለውን ጀስት ስቴፖችን ለማየት ነው። ጀስት ፈር መጀመሪያ ቶክናይዝ እናደርጋለን። ቶክናይዜሽን ኤንድ ኢምቤዲንግ ቶክን ቶክናይዝ ይደረጋል። ለምሳሌ ኤክስኤልኤም ሮቤርታ ከሆነ ሞዴል የምንጠቀመው ኦር ታይኒ በርት ታይኒንግ ከሆነ በእነሱ አውቶ ቶክናይዘርም ሊሆን ይችላል። ሌሎች ቶክናይዘርም ተጠቅመን መጀመሪያ ቶክናይዝ ይደረጋል። ከዛ በኋላ ኢውል ኢምቤዲት ሞዴሉ ዲስ ሞዴል ኦልሶ ጀነሬት ኢምቤዲንግም ጀነሬት ያደርግላቸዋል ማለት ነው። ኢምቤዲንግ ማለት ቬክተር ሪፕሬዘንቴሽን ፎር ዛት ቶክን ቅድም ያየ ነው። ያ ማለት ሴማንቲክ ሚኒንጉን ኮንቴክስቱን ስለ ወርዱ ያገኘውን የሚችለውን ኢንፎርሜሽን ሞዴሉ ሁሉ ስለዛ ወርድ ኢምቤድ ያደርጋል ማለት ነው። ለዛ ነው አማሪክ ምናምን እንትን አሁን በጣም ዴታ ስለሚፈልግ ሰማው አኪሬት ስፔሻሊ ፎር ጀነሬሽን ኩዌስችን ኤንድ አንሰር እንትን ሁልጊዜ ሀሊሲኔት ያደርጋሉ፣ ሮንግ አንሰር ይሰጣሉ። በቂ ስለ ወርዶቹ በቂ ኮንቴክስት ኦር ሴማንቲክ ሪሌሽን ቢውልድ ስላደረገ እሱ ቢውልድ የሚደረገው በጣም ብዙ ዴታ እና አኪሬት የሆነ ዴታ ኖሮን ሌብል ተደርጎ ሲሰጠው ነው። እና እንግሊሽ ደግሞ ሪች ነው፣ ምክንያቱም ዴይ ሃቭ ላርጅ ዳታ ሴት በሱ ነው ትሬን ያደረጉት። እንዳልኳቸው ቢሊየንስ ኦፍ ፓራሜተር 145 ቢሊየን ላማ ትልቁን እሱ ስለሆነ ማቀው ነው። ከዛም በላይ ሊኖር ይችላል። ሚዲየም የሚሉት እንትን እንኳን ላማ 70 ቢሊየን ፓራሜተር ነው ያለው። እና የወርዶቹን ሪሌሽን ሴማንቲክ ሚኒንግ ኮንቴክስታቸውን ለመያዝ ዊል ቢ ግሬት። ለአማሪክ ምናምን ትንሽ የሚያስቸግረው እሱ ጋር ነው። እኛ ግን ለስፔሲፊክ ኤንኤአር ፐርፐስ ስለሆነ ዳትማቻ አንጨነቅም። ጀነሬሽን ቢሆን ነበር ኮስችን እናንሳር አንላይን ሌብል እናደርጋለን። ከዛ ጀስት ውል ፋይን ቲዩን ፕሪትሬንድ ሞዴል ኦን ዳት ሌብልድ እና ቶክናይዝድ የሆነ ዳታ ማለት ነው። ዚስ ኢዝ ዘ ፕሮሰስ ፕራክቲካሊ። ይሄ አሁን ስ ዳታ ከእንግሊሹን ሪሙቭ ማድረግ ሊኖርብን ይችላል። እንደዚህ ቶክናይዝ ሊሆን ይችላል። ልክ ይሄ ቶክናይዝ ተደርጎ በኮኒል እንትን ሲባል የመጀመሪያው ቢ ፕሮዳክት ይሄኛው ምንም ኦ ነው፣ ብራሽ አይ ፕሮዳክት ነው፣ ፎር ኦ ነው፣ 550 ቢ ፕራይስ ነው ምናምን የሚለው ሌቭል አንላይን ተደርጎ ድጋሚ ነው ይሄ ኦልሞስት። ከዛ ዘን አፍተር ትሬኒንግ ጃኬት በ1500 ብር በአዲስ አበባ ሚል ቴክስት ቢመጣ ከዚህ ውስጥ ከዚህም ሊረዝም ይችላል። ጃኬት ቢ ፕሮዳክት 1500 እንትን እንደሆነ በደግሞ ኦነች ቀጣያ ቶክን 1500 ብር ደግሞ 1500 ቢ ፕራይስ ይሆናል። ብርን ሲለየው አይ ፕራይስ ይሆናል። በአይ ቲንክ ኦ ይሆናል። አዲስ አበባ ደግሞ ቢ ሎኬሽን ይሆናል። ኦር አዲስ ቢ ሎኬሽን ይሆንና አበባ ደግሞ አይ ሎኬሽን ይሆናል ማለት ነው። ዳት ኢዝ ፐርፌክትሊ ከሰራ ሞዴላችን ይሄንን ኤክስፔክት እናደርጋለን። ወይም ደግሞ ኤም የምናደርገው እንደዚህ አይነት መልስ እንዲሰጠን ነው ማለት ነው። አስ ኮንክሉዥን ቶክናይዜሽን ስፕሊት ቴክስት ኢንቱ ሚኒንግፉል ዩኒት ፎር ፕሮሰሲንግ ወርድ ኢምቤዲንግ ካፕቸር ሚኒንግ ኦፍ ቶክን ኢን ማቴማቲካል ፎርም ኦር ቬክተር ኤን ኤአር ደግሞ ኤክስትራክት ዩስፉል ኢንፎርሜሽን ፍሮም ቴክስት ኤንድ ኮኒል ሌብሊንግ ኦርጋናይዝ ዛት ኢንፎርሜሽን ስለ ቶክኑ this step together enable us to fine tune the model that can be recognized entity recognize the entity especially amharic language
ሶ ከሌሎች ቀኖች ሪላቲቭሊ ረዘም ያለ እንትን ነው። ኢፍ ዩ ሃቭ ኤኒ ኮንፊውዥን ኦር ምንም ካልገባችሁም ዩ ካን ሬዚስት ዮርሴልፍ ዩ ካን ኮንቲኒው እዚህ ጋር ማለት ነው። አይ ቲንክ ስቴፕ ዋን ብለህ ስትጀምር ቶከናይዝ እናድርገው ብለህ ነው እንትን ያልከው። ከዛ ስላይድ ላይ ግን ሳይ የሆነ 95,000 ብር ተሸጠ ነው ምናምን የሚለው ፓርት አለ እና እሱ አሁን ቶከናይዝ ያልተደረገውን እንደ ፕራይስ ነው የያዘው በአማርኛ ስትይዘው ማለት ነው። እንደዛም ማድረግ የምንችል ከሆነ ስራ ያቀልልንም ስልክ ቶከናይዝ ሳናደርገው የትኛው ቶከናይዝ ሳይደረግ ትሬን ማድረግ አይቻልም። ምንም ወርድ እኮ አያውቅም እንትን ዊች ዋን ነው ትንሽ ተመለስ መሰለኝ። ሆን እዚህ ጋር አሁን ለምሳሌ በ95,000 ብር ቢ ፕራይስ ነው ያልከው። አሁን ቶክናይዝ ሳይደረግ ነው መሰለኝ ቢ ፕራይስ የተደረገው። እንደዚህ ማድረግ እንችላለን ወይስ አይ? አሁን ቶክናይዘር ይሄንን መለየት አንድ ቶክን ለዚህ በ95,000 ብር ለሚለው አንድ ቶክን መስጠት ይችላል ወይ ነው ሀሳብ ፕሮብለም። ያ ማለት ሞዴሉ በ95,000 ብር የሚለውን በአንድ ቶክን በአንድ እንደ አንድ ወርድ ስለዚህ ፍሬዝ ኢንፎርሜሽን ሊኖረው ይገባል ማለት ነው። ይሄንን ነገር ቢ ፕራይስ ለማለት ግን እንደዚህ ማምጣት ወን ቢ እዚህ ጋር ሚስቴክ ማለት ትችላለኝ፣ ወይም ደግሞ ይሄ ፐርፎርም ቢያደርግ ጥሩ ነበረ፣ ግን እንደዚህ ፐርፎርም አያደርግም። ስለዚህ ዋዊ ኤክስፔክቲስ በ95ን ካመጣው ሺና ብርን አይ ፕራይስ ሆኖ ቢመጣ ዳትስ ኦኬ አክሰፕተብል ነው ለኛ። እና እንደዚህ ቶክን ይሄ ቶክናይዝ ሳይሆን ቀርቶ ሳይሆን ይሄን እንደ አንድ ቶክን ሪፕሬዘንት አድርጎታል ማለት ነው። ትሬንስ ከመደረጉ በፊት ሳይሆን ሪዛልቱ ተብሎ የሚታሰብ እንደዚህ ቢሆን ይሄ ሌብሉን ነው እንትን ያልነው። ግን እንደዚህ ሌብል ብናደርገውም ቀጣይ ቶክናይዝ ስናደርገው ይከፋፍለዋል። ይሄን ነገር በ91 በን ብቻውን ሊያደርገው ይችላል። 91 አምስት ሺን ይከፋፍለዋል። እና ምንድን ነው ማድረግ ያለብን? እነሱ ፕሮፐር ሌብል እንዳገኙ አላይንመንት ያልኩት እዚህ ጋር ለዛ ነው ሌብል አላይንመንት ያልኩትኝ። ያ አሁን ለምሳሌ አይፎን 12ን ከፋፍሎታል። ቢ ፕሮዳክት አደረገና አይ ከሆነ ለምሳሌ ፎን እና 12 እንትን ግን አይ ፕሮዳክት አድርጓቸዋል። አይ በዛ ስር እንትኑ ላይ ቻሌንጅ ዶክመንቱ ላይ ማየት ትናንት ስትላችሁ ነበር። አዲስ አበባ እንኳን ቢሆን ቶክናይዝድ አዲስን ቢ ፕሮዳክት ካለ አበባን ግን አይ ፕሮዳክትን ዲል ነው የምንጠብቀው ሞዴሉ ማለት ነው። ኮኒል ፎርማትም እንደዛ ነው። እና ይሄንን በአንድ ቢ ፕራይስ አድርጎ የማምጣት ቻንሱ በጣም እንትን ነው፣ ግን አይሆንም ዲፕራይስ አድርጎ የማምጣት እንትን ማለት ምክንያቱም እንኳን አማርኛ ሆኖ ለእንግሊሽ ራሱ ፍሬዝን በአንድ ማድረግ አሳያቸዋለሁ። ቆይ አሁን ጂፒቲ ራሱ እንዴት ቶክናይዝ አድርጎ እንትን እንደሚል ለኢች ቶክን ለእንግሊሽ እና ለአማርኛ እንዴት እንደሚለዩ አሳያቸዋለሁ። ቀጣይ ጂፒቲ ፕሌይግራውንድ ዩ ካን ትራይት ዩርሰልፍ ቱ ጂፒቲ ፕሌይግራውንድ ይሄ ጂፒቲ ቻት ጂፒቲ የተሰራበት ማለት ነው። እሱ እንዴት ቶክናይዝ እንደሚያደርግ ነው፣ ወይም ደግሞ ቶክን ሪፕሬዘንት ሲያደርግ አማርኛና እንግሊሽን፣ አማርኛ እንግሊሽን ኦልሞስት በወርድ ነው የሚያደርገው። ብዙ ዳታ ስለሆነ ወርዱን ካፕቸር ማድረግ ይችላል፣ ስለ ወርዱ ኖት ኦንሊ ስለ ካራክተሮቹ። እናንተ መሞከር ትችላላችሁ። እስኪ ከፍት እስካና ምናልባት ቶክናይዜሽኑን በአንደኛው ሞዴል እየሞከርኩት ነበር እና አሁን ስታነሳው ሀሳቡ ገባኝ እንጂ ፊደሎችን ሲቆራርጣቸው ትናንትና በቃ አይሮንግ ነው ማለት ነው ብዬ ነው በእንትን ስለ አሁንም እናየዋለን። እንትን አሁን ለምሳሌ ሮቤርት እና የመሰለኝ እኔ ማለት ቶክናይዜሽኑ የመሰለኝ ሌብሊንግ ያልከው ይመስለኛል። እና ሌብሊንጉን የተወሰነ ምናየ ይሄኛው ቶክናይዜሽኑ ግልጽ ነው። እሺ ሌብሊንግ ልመለስ አላየን መስለኛል። እንዴት እንደምናረገ የተወሰነ አንድ ብናይ አሪፍ ሴት እዚህ ጋር ከፍቷል። አንዴ ቶክናይዝ ማድረግ ማለት ዌልካም ቱ ጂፒቲ ቶክናይዘር ምናምን ነው የሚለው። ኢፍ ዩ ሲ ዌልካምን በአንድ ቶክን ነው
እዚህ ጋር ሾ ቶክን አይዲ ብንለው 17032 ብሎ እቺ ቶክን ዌልካም የምትለውን ቃል ነው የምትይዘው። ወይም ደግሞ ሲከፋፍሎ ኦልሞስት እንደምታዩት ጂፒቲ የምትለውን ጂፒቲ ለምን እንደሆነ እዚህ ጋርም ገስ ማድረግ ይቻላል። ጂፒቲ የሚል ቃል ብዙ እንትን ላይ አይ ማለት ሪል ጂፒቲ ትርጉም ያለው እስከዛሬ ትሬን ሲደረግ ጂፒቲ አንድ ላይ ይመጣሉ ብሎ ያስብን። ስለዚህ ካያችሁት ጂን ለብቻ አረጋት፣ ፒቲን ግን በፖይንት በምናምን ስለሚያውቃት አንድ ቶክን አላት ኦልሬዲ። ቶክን የሚለን ያውቃል፣ አይዘርን ለብቻ አረገ፣ ሪፕሌስም ያውቃል። ዲስ እንደዚህ ነው የሚያደርገው። ኦልሞስት ወርድ ኢምቤዲንግ ነው ይሄ። ወርድ ቶክናይዜሽን ነው የሚሰራው። የሚሾዩ ዋን ሜሴጅ ከኛ ውስጥ ቴሌግራም ዳታ ለምሳሌ ይህንን አትሊስት ኢሜጆቹ እንዳጥፋለት እና ሁላችሁ እንዴት እንደሚያደርግ ቁቡ ብቻዋን ነች፣ ሁለት ለብቻ ነው፣ ለቡ ለን ለብቻው ነው። ኢትስ ካራክተር ኦልሞስት ካራክተሩ እንትን ነው፣ ቶክናይዜሽን ነው የሚሆነው። ምክንያቱም እነዚህን ቃላት ከዚህ በፊት ብዙ አያውቃቸውም ማለት ነው። የራሳቸው ቶክን ኦልሬዲ ክሬት ያደረገላቸው የለም። ስለዚህ እያንዳንዷን እየከፋፈለ ነው። አሁን ካያችሁት 90 ቶክን ነው ለዚህ እንትን ያለው። ኢፍ ዊ ጎ ባክ ለዚህ ግን 19 ቶክን ያደረገለት ያደረገው እና ቶክኑን እንዴት ሪፕሬዘንት እንደሚደረግ እንድታዩት ነው። ዌልካምን አንድ አደረጋለ። አይዲውን ማየት ይቻላል። ቱን 316 ማለት ቱ ነች። ቢጫው ደግሞ ኦኬ ቅድም ሁለት አድርጓት ነበር። ኦኬ ኒዌስ የእኛን ግን እኛን ዳታ ግን እንትን ስንለው ኢሞጂ ምናምን ካለውም አንዱን በብዙ ነው ሪፕሬዘንት የሚያደርገው እና ዲስ አር ቶክንስ እቺን እንትን በዚህ ሁሉ ቶክን ነው እንትን የሚያደርገው። በአማርኛ ስጠይቁት ይህን 89 ቶክን ይልካል ማለት ነው። አሁን ለምሳሌ ለጀነሬሽን ይህን ዝም ብላችሁ ቻት ጂፒቲ ጠይቁት ማለት ነው። ዩ ካን ሲ በቃ ኤክስፕሎር እንዴት ቶክናይዝ እንደሚያደርጋቸው ጂፒቲ ነው ይሄ። የጂፒቲ ቶክናይዘር ነው። ሊንኩን እንትን ላይ አድርጌላችኋለሁ። አብርሃምም እንደዚህ ክፍልፍል አድርጎብህ ነው የሚሆነው። ለምሳሌ ሮቤርታ ሰጀስት ያደረግናቸው እኔም አሁን አሳያችኋለሁ ቁርጥርጥ እንዴት እንደሚያደርገው። ሶ ኢፍ ዩ ሃቭ ኤኒ ኩዌስችን ሂር እንትን በል ከዲሞ በፊት ዜር ኢዝ ኖ ኩዌስችን ለሚ ጎ ባክ። እዚህ ጋር አክቹሊ ብዙ እንትን የለም ግን ቅድም ጥያቄዎች ስለነበሩ ስክሪፕት ያደረግኩበት ሲምፕል ነው። ቴሌግራም ስክሪፐር ራሱን ቅድም 100,000 ሊሚት ያደረግንበት የሆነ ካሽ ምናምን እንትን ካላጋጠማችሁ በስተቀር ወርክስ። ብዙ ስክሪፕ አድርጌበታለሁ ከዚህ በፊትም አሁን በዚህም ፕሮጀክት ማለት ነው። እሱ ኦልሬዲ የሰጠናችሁ ነው። እነዚህን ሴታፕ ማድረግ ዶት ኤንቪ ላይ ሹር አራሳችሁም። ሶ ቲስ ኢዝ ስክሬፐር። ስክሬፐሩ ቴሌግራም ዳታ የሚል ዳታ ስክሬፕ አድርጌያለሁ። ሲኤስቪ ላይ ሴቭ አድርጌው ነው። ከሱ በኋላ የሄድኩባችን በጣም ሲምፕል ፕሪፕሮሰሲንግ ኦልሞስት የለውም ማለት ይቻላል። ግን እናንተ እንትን ሆን ይችላል። ሌትስ ሪዲት ቴሌግራም ዳታውን ስትራክቸር አይደለም ቻሌንጅ ስናዘጋጅ ስለነበረ ሞጁላር ዝናን አላረኩትም። ጀስት ሴክ ኦፍ ሞር ኮላብ ላይ ነው የምናየው። ዲፍ ዳታ ፍሬማችንን ማየት እንችላለን። ምን ባሎች አሉ ወጅ ምናምን አለው ኤክስትራክት ያደረግ ነው። ከዛ ቼክ ያደረግኩት ሀውናች 1800 አካባቢ ነንባሉ ያለው። ከዛ ድሮፕ ደም አውት ቢኮዝ ነንባሉ ለምን ለዚህ ምንም አያደርግልንም። ዚ ዘ ሄድ ኦፍ ደ ዳታ አፍተር ደ ነንባሊዎቹ እንትን ከተደረጉ በኋላ አሁን ኢንትረስት የሚያደርገኝ ሜሴጅ ዲኤፍ ስለሆነ ሜሴጅን ብቻ አውጥቶትኝ ከሜሴጆቹ ስለሆነ መውጣት የምንፈልገው
so this is message gf. ከዛ በኋላ ኢሞጂዎችን ሪሙቭ ለማድረግ ነው። እነዚህ ኢሞጂዎችን እዛ ውስጥ አገኘናቸው። ግን አይ ኖ ዴር ኢዝ አ ፓይቶን ፓኬጅ እነሱ ሙሉ ነው እንትን የሚያደርግ ዩ ካን ጎ ስሩ ዳት። እኔ ግን በእነዚህ ሊስት አድርጋቸው ነው ሰማ ውስጥ ሊኖርም ይችላል የቀረ ይሄ ሪሙቭ ያደርጋቸዋል። ኢሞጂዎቹ እንትን ነው ያገኛቸው ሰማ ይሄ እንደዚህ ሆኗል አሁን ሜሴጁ ማለት ነው። ኦኬ ሰን ኦኬ ይሄ ሲ ማድረግ ነው ያስፈልገ ነው አፍተር ሪሙቪንግ ደ ሲምፕል እንትን ነው ያልኳችሁ ናን ቫሊዩ እና ኢሞጂዎቹ ብቻ ሪሙቭ ካደረግነው በኋላ ዳታ ፍሬማችን ይሄ ነው። ከዛ ቅድም ሌብል ያደረግንበት ስክሪፕት ይሄ ነው። በጣም በጣም ሲምፕል ሎጂክ ነው። ዴታውን ስናየው ብዙ ጊዜ መጀመሪያ ይህንን ሳሳይ ግዴታ ይህንን ውሰዱ ማለት አይደለም። ኢፍ ዩ ትራይ ቱ ኦፕቲማይዝ ኢት ዳ ውል ቢ ግሬት። ግን ምክንያቱም አሁን እኔ ሸገረውን ላይን ነው ስክሪፕት ያደረግኩ ነው የሰራሁበት። የእሱን ዳታ ሳየው የመጀመሪያ ላይን ላይ ያለው ታይትል ነው። ስለዚህ ይሄን እስኪያገኝ ድረስ ያለው ታይትል እንዲሆን ያደረግኩት፣ ከዛ በኋላ የመጀመሪያዋን ቢ ፕሮዳክት እንዲያደርጋት፣ ከዛ ቀጣይ ያለውን እዛው ላይ ያሉትን እዛ እንትን ላይ ቶክን ላይ ያሉትን አይ ፕሮዳክት እንዲያደርገው ነው ያደረግኩት። ሌሚ ሾዩ ደሮ ዳታ እዚህ ጋር አይደለ ወይም ደግሞ እዚህ ላይ እንደምታዩት የመጀመሪያው እስከ ይሄ ማለት ኒው ላይን ነው። ኒው ላይን ላይ እስኪሄድ ድረስ ሎጂኩ ነው ይሄ እኔ የተጠቀምኩበት። ኢትስ ዘ ኔም ሶ ይሄንን እንደ ኔም እንዲወስደው፣ ከዛ የመጀመሪያውን ፒስ እንዳልኳችሁ በቶክን ይህን ሁሉ ሪፕሬዘንት ማድረግ ስለማይቻል የመጀመሪያውን ቢ ፕሮዳክት ብሎ ሲልከን ብረሽ እና ስፓቹላም አይ ፕሮዳክት እንዲያደርገው ነው ሰምሃው ሎጂኩ እዚህ ጋር የመጀመሪያ ዘ ፈርስት ላይን ከፈርስት ላይኑን ካገኘ በኋላ እስከ ፈርስት ላይን ማለት እቺን እስኪያገኝ ማለት ነው። እሱን ካገኘ በኋላ ደግሞ ፈርዘር እነሱን ይቆራረጣቸዋል። እነሱን ሲቆራረጥ በወርድ የመጀመሪያውን ቢ ፕሮዳክት ያድርጋት፣ ከዛ አይ ፕሮዳክት ያድርጋቸው እዛች ፈርስት ላይን ላይ ያሉትን። ዘ ሪሜኒንግ ደግሞ ምንድን ነው ቅድም ማን የሆነ ሰው ሰጀስት እያደረገው ነበር። ለምሳሌ ኢትዮጵያን ብር፣ ዋጋ፣ ዶላር ሳይን፣ ብር በአማርኛ ካላቸው ኮንቴንቶቹ አሳይን ደም አይ ፕራይስ አል ነው። እኔ አሁን ለምሳሌ ኢፍ ዩ ሲ ሸገር ገበያ ሸገር እንትን ሁለት ስቶር ነው ያላቸው አይ ቲንክ መገናኛና ለቡ ኦር ሰምቲንግ እኔ ባለው ባየሁት ዴታውን። ለዛ ነው ትንሽ ስክሬፕ አድርጋችሁ ቱማች ታይም ዳታችሁ ላይ እንትን እንድታ ይሄን አሁን እኔ ያየሁት ዴታውን ዝም ብለን ቴሌግራሙ ላይ ብታዩት ቻናሎቹ ላይ ቁጥር አንድ ቁጥር ሁለት ብለው የሚያስቀምጧቸው እንትኖች አሉ። እነሱን ያስቀምጡ። አዲስ አበባ የሚል አለው፣ ለቡን አለው፣ ለቡ መድኃኒዓለምም ካገኘ እንዲወስድ አድርገናል። መገናኛ ቦሌ፣ ሜክሲኮ ምናምን። እዚህ ላይ አሁን እናንተ ምን አፔንድ ማድረግ ትችላላችሁ? ያለውን ሎኬሽኖች ኢትስ ናት ኤፊሽንት ዌይ ሌብል ማድረግ። ኖርማሊ በበቃ በሰው ነው የሚሰራው በቤስት ሌብሊንግ ማለት ነው። ምክንያቱም እያያችሁ ነው ያንን ነገር የምትወስኑት። ስለዚህ ዛት ዘ ቤስት ዌይ። ግን ኢቨን ኢፍ ለስ ኤፊሽንት ቢሆንም ብዙውን በአንዴ አሁን ለምሳሌ 3000 ምናምን ነው አደለ ሁሉንም 3100 ምናምን ሮ ነው ያገኘሁት እዚህ ጋር ከእንትን በኋላ በአንድ በውዝን ሚኒት ይሄ ሌብል ማድረግ ከቻለ ሪቪው ማድረግ ከሱ በኋላ ተከፋፍሎ ሪቪው ማድረግ ይሻላል በሚለው እንትን ነው። እና ይሄ ዲስ ኢዝ ሎጂክ ፎር ሸገር እንትን ስናየው ባለው ነው። እና ለእናንተም ሰም ሎጂክ እንትን እያላችሁ ስክሪፕት መጻፍ ትችላላችሁ ዴታው ላይ፣ ከዛ በኋላ ኤፊሽንትሊ ሌብል ማድረግ ማለት ነው። ይሄ እነዚህን ፕሮዳክት ፈርስት ላይን አደረኩት። እነዚህን ነገሮች እንትን ካለ ደግሞ አይ ፕራይስ ይለዋል። እነዚህን ሎኬሽኖች ካገኘ ደግሞ አይ ሎኬሽን ይለዋል። ሌላውን ጠቅላላ ኦ ነው የሚለው።
ሆም ማለት አዘርስ ነው ለማለት ነው። ሆም ማለት ኢንቲቲ ከምንፈልገው ኢንቲቲ ውጪ ያለ ማለት ነው። አሁን እኛ የፈለግነው ፕሮዳክት ፕራይስ እና ሎኬሽን ነው አይደል? ሶስቱን እንዲ ላይ ከሶስቱ ውጪ ያሉትን ጠቅላላ ግን ኦ ብሎ እንትን እንዲያደርጋቸው ማለት ነው። ኮሊንስም እንደዛ ነው። ኮኒል ቅድም ያየነው ሶሪ፣ ኮኒል እንትንም ከእንትና ከኢንቲቲ ውጫቸው ያለ ውጭ ያሉትን ኦ አድርጉት። ከነዛ ውጭ ግን ይሄ ነው እንትኑ አለው ሊስት ዩካንጎ ኮኒል ብላችሁ ማየት ትችላላችሁ። አይ ሎኬሽን ከሆነ አይ ሎክ፣ ፕራይስ ከሆነ አይ ፕራይስ፣ ኦርጋናይዜሽን ከሆነ አይ ኦርግ፣ ፕሮዳክት ከሆነ አይ ፕሮዳክት እያለ እንድትሉ ኤክስፔክት የሚያደርገው ማለት ነው። እኛ ሶስቱ ስለሆነ ሶስቱ የሚያደረግ ነው። ልክ ይሄ ረን ሲደረግ ሚሾዩ ኮንፊውዥን የፈጠረውን አንዱን አጥፍቻለሁ። እሺ እንትሉ ላይ ድራይቫቸው ላይ እንደዚህ ነው ሌብል ያደረጋቸው። እቺ አሁን የመጀመሪያው አንቻለ ፍሪ ፒስ የሚለውን ቢ ፕሮዳክት አላት፣ ስልከን ብረሽ ስፓቹላ፣ እነዚህ ሶስቱ አይ ፕሮዳክት አላቸው። ዋጋ 550 የሚለውን አይ ፕራይስ አደረገው። ወረድያ ሎኬሽን ለቡ የሚለውን ሎኬሽን አደረገው። መድኃኒዓለምን አለየም። ለምሳሌ ያው ሌላም እንትን ስለሚኖር ማለት ነው። ከዛ ስቲል ማንዶላይን ስላይሰር የሚለው ላይ ይሄ ቢ ፕሮዳክት ነው፣ የአይ ፕሮዳክት ነው፣ የዚህ ፓርት ነው ማለት ነው። ዋጋ የሚለው አይ ፕራይስ ነው። 200 አሁን ዩሲ አሁን አቀማመጡ እንትን ይላል። ኦን ያደረገው ዲፊስ ኖት ራይት፣ ብርን ግን አይ ፕራይስ ነው ያደረገው። አንዳንድ ቦታዎች ላይ ዋጋ 200 ያለ ስፔስ ሲመጣ እንትን ይላል፣ ይሰራል። ሎኬሽን ብዙ ጊዜ ያገኛል ስፔሲፋይ ስላደረግንለት። አሁን እዚህ ጋር እንትኖችን አግኝቷቸዋል። ፕራይስ ዋጋ ፕራይስ 2 ሜትር ስራት 500 ብር ፕራይስ ጥሩ ነው። እዚህ ይሄን ሪዛልትን ያመጣልን። ይሄ ግን ምንድነው የምታደርጉት? አሁን እናንተ ግሩፕ ከሆናችሁ ከዚህ እስከዚህ አንተ ይ ከዚህ እስከዚህ እኔ ሊ ብላችሁ ታስተካክሉታላችሁ ማለት ነው። ማኑዋል ሪቪ ያስፈልገዋል ማለት ነው። በጣም ቀላል ነው። ምክንያቱም ምንድነው ዜሮ ናቸው ብዙዎቹ። ስለዚህ አይ ሎክ እና አይ ፕራይስ ስታዩ ወይም ደግሞ አሳይን ያልተደረጉ ስታዩ ኦና ኦናቸው ብዙዎቹ። ስለዚህ ኦንሊ ቤቢ ስሪ ኢን ዋን ደብል ቦትል ሚልክ ይሄኛውን ደግሞ ማድረግ ችሏል። ኤኒዌይስ ዚስ ኢዝ ዘ ሪዛልት እናንተ ጋር አለላችሁ፣ ማየት ትችላላችሁ። ሪቪው አልተደረገም በደንብ ግን ከዛ ስክሪፕት የተገኘ ውጤት ነው ይሄኛው ማለት ነው። ከዚህ ስክሪፕት እናንተም አኮርዲንግ ቱ ዩር ዴታ ካን ጎ ስሩ ኢት። ሶ ይሄ ሴቭ ያደረኩበት ነው። ዚስ ኢዝ ፕሮሰሲንግ እና ሌብሊንግ እኛ የሰራንበት እንትን ይሄ ነው። ዩ ሃቭ ኤኒ ኩዌስችን ሂር ወራባት ቢሎክ እሱን ሎጂክ እንትን ማድረግ ነው። ኢምፕሊመንት አድርጉት። ቢሎክ ማለት የመጀመሪያውን ሲያገኝ ቢሎክ አድርጉት። ዲ ፕሮዳክት ኤንድ ፕራይስ ኢን ዩር ኮድ ጌታሁን ቢሎክ ምናምን ሎጂኩ ላይ የለም። አይ ሎክ ነው ያለው። ዲ ፕሮዳክትን እንዳደረግኩት ማድረግ ትችላላችሁ። አዲስ አበባን ሲያገኝ ለምሳሌ ለምንድነው እንትን ያደረግኩት እንደዚህ ክሊር ስላልነበረ ነው። እኔ እንትን ላይ ሎኬሽኑ ሲገለጽ ለቡ ነው የሚለው ለቡ መድኃኒዓለም ኦር ምናምን። ስለምሳሌ እናንተ ለቡን ቢ ሎክ አድርጋችሁ መድኃኒዓለምን አይ ሎክ ብታደርጉት ለቡ መድኃኒዓለም እንደሆነ ሌተር ኢንቲቲውን ሪኮግናይዝ ያደርገው እናውቀዋለን ማለት ነው። ስለዚህ ዳት ወይ ሎጂኩን አስተካክሉት። ቀላል ነው። ዌኔቨር እንትን ሲያገኝ ፕራይስ ኦር ሎኬሽን ሲያገኝ የመጀመሪያውን ቢሎክ እንዲሆን አድርጎ ቀጣዮቹን አይሎክ እንዲያደርግ የሚያደርግ ስክሪፕት አድርጉት። አብርሃም ቀጥል። ስለዚህ ማለት እዚህኛው ስቴፕ ላይ ከደረስን በኋላ ምናልባት ኦርጋናይዝድ እንዲሆን ግሩፕ አሳይመንቱን ግን እናንተ ብታደርጉት ማለት የተወሰኑ እንደዚህ ከተሞከረ በኋላ ግሩፕ አድርጋችሁት ማለት አሁን ለምሳሌ ማን የኔ እንዳታ እንዳያዘው አላውቅም እኔ ማን እየሰራበት እንደሆነ ኦቨርላፕ if you are working alone you are going to አሁን ቻናል አንድ ከሆነ ለዛ ነው ግሩፕ ሰጀስት ያደረግነው። ግን ፔናላይዝ ለማድረግ ሳይሆን በምትችለው አቅም ሪቪው ታደርጓለህ ማለት ነው። አሁን አንተ ስፔሲፊካሊ ይሄን ቻናል ነው የምሰራው ብለህ አንተ ቻናል ያንን ቻናል ስክሬፕ አድርገህ ከሰራህ እሱን ሌብል ማድረግ ያንተ እንትን ነው የሚሆነው ማለት ነው። ኦኬ ዘመን ኤክስፕረስ እንትን ላይ ምንድን ነው እንትኑ ላይ ግን ቅድም እያልኩ ነበረ
አሁን ከፕሬዘንት ከምታደርገው ጋር ትንሽ እንትን ይላል። ቻሌንጅ ዶክሜንት ሊስታተል ለወቅትም ምን አለ አለ እንትኑ ይቀድማል። ይሄ ምንድነው ቶከናይዜሽኑ እና እንትኑ ይቀድማል ከሌብሊንጉ። ለዛ ነው ቅድም ምን እንትን ወር ጎይንግ ቱ ሴት። አሁን ይሄ ሌብል አድርገን የሰጠናችሁ እንትን ስለሚመጣ ነው። አሁን ሌብሊንግ ቶከናይዜሽን ልናይ ነው። እሱን አይደለም እኔ እያልኩ ያለሁት ቻሌንጅ ዶክሜንቱ ቢስተካከል እንደ ኮሜንት ነው የሚቀድመው ቶከናይዜሽን እና ማት ቢ ለዛ ጀነራሊ እንደዛ ሊሆን ይችላል። አሁን እኛ በስክሪፕት እንትን ስላልነው ነው እንጂ ቶከናይዜሽን እንትን ሊል ይችላል፣ ከሌብሊንግ ሊቀድም ይችላል። ለጀነራል አሁን ለምሳሌ ስላይዱን ወይም ካያችሁት ቶከናይዝ ኤንድ ሌብል ነው የሚለው እና እንደዛ ሊሆን ስለሚችል ነው እሱን አውል ቴል ማይ ስለሱ ግን ጀነራሊ እዚህ ጋር ፕሬዘንት የምናደርገው ላይ ቶክናይዝ አድርገህ ሌብል ለማድረግ ስትሞክር ዩል ሲ ቻሌንጅ። ግን አሁን ሌብል አድርጌ ቶክናይዝ ማድረግ ደግሞ አናዘር ቻሌንጅ አለው። ዩል ሲ አሁን ቅድም አላይን ማድረግ አለ ለምሳሌ ይቆራርጣቸዋል። እኔ የማልፈልገው እዚህ ጋር ዋጋ 500 ያልኩትን ሊቆራርጠው ይችላል። ዋጋ 500 አይ ፕራይስ ተብሏል። ቶክኑ ግን ዋጋና 500 ብርን ሊቆራርጠው ይችላል። ያኔ ሰም እንትን ኮስት ይኖረዋል ማለት ነው። ቶክናይዝ ተደርጎ ቶክናይዝ የተደረገው እንደውም እንደሱ ቢሆን የተሻለ ነው። ቶክናይዝ ማድረግ ቶክናይዝድ የሆነውን እንትን ሌብል ማድረግ ትችላላችሁ አይዘር ዌይስ። ምክንያቱም አንተ አሁን ቶክናይዝ ማድረግ ማለት አፍተር ኦል መቋቋም ሙቀት የሚችል ምናምን ማድረግ ማለት ነው፣ ዘ ሆል ሴንቴንስ እሱን። ከዛ በኋላ አሳይን እዚህ ጋር የምታመጣው ቴስትህ ላይ ስክሪፕትህ ላይ የምትሰጠው ቶክናይዝድ የሆነው ነው ማለት ነው። እንደውም ዳት ዘ ራይት ዌይ ማለት ነው። ከዛም መቀጠል ትችላለህ፣ ግን ሃው ኢፊሽንት ኢዝ ዮር ቶክናይዜሽን የሚለውን እንትን ማለት ይጠበቅብናል። ሶ ኢፍ ኢት ክሊር ሌትስ ጎ ቱ ቶክናይዜሽን ፓርት። ነይማ ይከን ኮንቲኒው ይሰማል። ትናንት የሆነ አማርኛ የሆነውን ወርዶች ብቻ ስክራፕ ማድረግ ሲባል የሰማው መሰለኝ ነው። አሁን እንግሊዝኛው ኢሞጂ ምናምን ስላየው እኛ አማርኛና የሆነ ቁጥሮችን ብቻ ነበር ስክራፕ ያደረግነው። ይቻላል ያ ዮራት። አሁን ይሄ ሲምፕል አሁን ቻሌንጅ ዶክመንቱን ስናዘጋጅ ሞርኒንግ ስታንዳፕ ላይ ብያለሁ። ሌሎች ትሬኒንጎች ላይ እንደውም ይህንን እንትን አንሰጥም፣ ግን ይሄ ያው ፓርታይምን ስለሆነ መነሻ ይሆናችኋል ስታርቲንግ ፖይንት እንዲሆን ነው። እና አሁን ለምሳሌ ጠዋት እንግሊሽ እንትኖች ኮንፊውዥን ይፈጥሩበታል እንግሊሽ እና አማርኛ ሲሆን፣ ስለዚህ ቤተር ቱ ሀብ አማርኛ እንትን ያላቸውን ብቻ ወይ ፕሮሰስ አድርጋችሁ አማርኛዎቹን ብቻ እና ኢሞጂ ምናምን ይወጣል። እዚህ ጋር አሁን ያለው የመጨረሻ እኔ ኢሞጂ የለው ይሄኛው ማለት ነው፣ ግን እንግሊሽ አለው። እንግሊሾቹን ታሰጧቸዋላችሁ ፕሪፕሮሰሲንጉ ላይ እዚህ ጋር እንግሊሹን ሪሙቭ ለማድረግ ኦንሊ ቀላል ነው። በጣም ሆም ፋንክሽን ይሰራዋል። እነሱን ሪሙቭ አድርጎ አማርኛ ብቻ እንዲያስቀር ማድረግ ይኖርባቸዋል። ስክሪፕት ያደረጋችሁት እንግሊሽ ካለው ማለት ነው። ዳትስ ፓርት ኦፍ ፕሪፕሮሰሲንግ። ሶ ኢፍ ዩ ስክሪፕ ኦንሊ አማሪክ ታብል እንደውም ማለት ነው። ኦኬ ቲንክ ዋን ኦኬ Okay. ሶ መጀመሪያ ይሄን ቶክናይዚንግ እንዴት እንደሚያደርጉ የተለያዩ ሞዴሎች እና ኢፊሽንት ሆኖ ያገኘ ነው ነው ሰጀስት አደርጋችኋለሁ እዚህ ላይ። ይሄ ዳታ ሴት በኋላ መጠቀማቸው ስለሆነ ዶን ወሪ እዚህ ጋር የሚሰራው እንትን
ዳታ ሴት ከ በኋላ ትሬን የማደርግበት አንድ ዳታ ሴት ከሃጊንግ ፌስ እንትን ስለማደርግ ነው። ኢንቨስት ጀስት ፓኬጆች የምፈልጋቸው ፓኬጆች ነው። ሰንተንስ ፒስ የሚባል የጉግል እንትን አለ ቱል አለ። እሱን ነው እዚህ ጋር እንትን ያልኩት፣ ዳታ ሴት እና ሴንተንስ ፒስ። ሴንተንስ ፒስም በኋላ ከስተም ቶክናይዘር ዲቨሎፕ ማድረግ ብፈልግ ራሴ ቶክናይዘር እንዴት ማድረግ እንደምችል ለማሳየት ስለፈለግኩኝ ነው። ይሄ ምንድነው? ትራንስፎርመር ላይ አውቶ ቶክናይዘር ሞዴል ሎድ ስታደርጉ የሞዴሉን አውቶማቲካሊ የሚጠቀመውን ቶክናይዘር መጠቀም ከፈለጋችሁ ይሄ ላይብራሪ ይጠቅማችኋል። ይሄ ደግሞ በጣም እዚህ ጋ አሉ ዲስ ኢትዮጵያን የት ዩኒቨርሲቲ ነው? ሃምቡርግ ያለ ዩኒቨርሲቲ በጣም እንትን ላይ ጥሩ እንትን። ይሄ ቲማቸው እዚህ ጋ ነው። የእነሱን ቶክናይዘርም ስለማሳያችሁ ዲቨሎፕ ያደረጉትን እሱ ኢንስቶል አድርጉ ብሎ ያስቀመጠውን ሪኳየርመንት ነው። ይሄን ሊንኩን ኖትቡክ ላይ ያለ ኖትቡክ ሼር አደርጋችኋለሁ። ኦልሬዲ ረን ያደረግኩት ይህ ደግሞ ያስፈልግሃል ያለኝ ፓኬጅ ነው። ልጁን ለመጠቀም የዩኒቨርሲቲውን እንትን ለመጠቀም ምንም ጉግል ሴንተንስ ፒስ ተጠቅመው ወርዱን ቶከን እንዲያደርገው ነው ያደረጉት። በከስተምም እንዴት እንደዛ ማድረግ እንደምንችል ታያቸዋለሁ፣ እራሳችንም ማለት ነው። ይሄ ለዛ እንትን የሚያስፈልጉ ናቸው። ራሳችሁ ስትሞክሩት ታያላችሁ። ከዛ ዲሲዝ ድራይቨን ለመጠቀም ሆፕፉሊ ቅድም ኮኔክት ነው። ኦኬ ከድራይቫችሁ ላይ ዳታውን አድርጋችሁ ያው አም ሹር ዩ አር ዩዚንግ ኢት ከዚህም በፊት ከድራይቭ ላይ ዳታዬን እንዲያነብልኝ ሴት ለማድረግ ነው። ይሄ ዘንድ ማይ ቅድም አሁን እንትን ያልነው ሌብል ዴታ ያለው እዚህ እንትን ላይ ነው ፓዝ ላይ ያለው እሱም ፓዝ ከሱ ፓዝ ላይ ዴታውን ኦፕን እንዲያደርግ እና ፓንዳስ ዳታ ፍሬም እንዲሆን ያደረኩት ዩ ካን ሲ ዴታ ሂር። ስለዚህ እነዚህ ናቸው እንትኖቹ። አማሪክ ብቻ ይሆናል እናንተ ያሉበት ዜሮ እስከ ዜሮ ስፓቹላ አይ ፕሮዳክት ፍሬሽ አይ ፕሮዳክት ብሎ እንትን ያለው ግን አይዘር ዌስ ትችላላችሁ። እነዚህን ነገሮች ቶከናይዝ ካደረጋችሁ በኋላ ከቶክ ሌብሉ እንደውም እውል ሜክ ሴንስ እንደዛ ብታደርጉ አሁን አብርሃም እንዳለው ጉድ ፖይንት ነው ያነሳው። ቶክናይዝ ስታደርጓቸው ቶክናይዘራችሁ እስከ ያሉበት ምናምን የሚለውን ያመጣላቸዋል። ስለዚህ ለሱ ኦፕቲማይዝድ የሆነ ስክሪፕት ጽፋችሁ እነሱን ሌብል ብታደርጓቸው እንደውም ብዙ እንትን ሀስሉን ያስቀረዋል በጣም። እኔ አሁን እዚህ ጋር ኦልሬዲ ሌብልድ የሆነ ስለሆነ አንድን ለማድረግ ፈርዘር እንትን ያስፈልጎኛል ማለት ነው። ይሄ ስትሪፕ እንዲያደርገው ነው በላይን ቶክን እና ሌብሉን እንዲለየው እናደርሳለንን ቶክን ያደርገዋል። ሌብልን ደግሞ ኦን ደግሞ ለምሳሌ እዚህ ጋር ይታያል። ዴፋችን ይህን ይመስላል። ይሄን ለመከፋፈል ነው እዚህ ጋር ያደረኩት ቶክን እና ሌብል ብዬ ማለት ነው። ቤታውንም ማየት ይቻላል እዚህ ጋር ማስተሮን እንደዚህ መጀመሪያ ሊስት አደረገው ከዛ በኋላ እሱም እንትን አደረኩት ማለት ነው። ከፋፈልኩት ወደ ቶክን እና ወደ ሌብል። የኔ ኦልሬዲ ሌብል ስለሆነ ግን አብርሃም ያለው ዳስ ጉድ አይዲያ አይ ቲንክ። አሁን ኤክስኤልኤም ሮቤርታ ቤዝ ማለት አንዱ ሰጀስት ፋይንቲውን ለመደረግ ሰጀስት ከተደረጉት ሞዴሎች ውስጥ ሰጀስት ከተደረጉት ሞዴሎች ውስጥ እንትን ራስ ሰምቲንግ የሚል ሞዴል አዳደል ፋይንቲዩን የምናደርግ የተባለው እሱ የተጠቀመው የዚህን ፕሪትሬንድ ሞዴል ነው። ኤክሴል ሮቤርታ ቤዝ ነው። የእሱን ቶከናይዘር ስንጠቀም እንዴት ቶከናይዝ እንደሚያደርግ አሁን እንየው። ለምሳሌ አውቶ ቶከናይዘር ቅድም እንዴት እንትን እንደሚያደርግ ቶከናይዝ እንደሚያደርግ ማየት እንችላለን። ሞዴል ኔሙን ይሄ ከምንድን ነው እንትን የሚለው ከሃጊንግ ፌስ
ኤክሴልም ሮበርታ የሚባል ሞዴል አለ። የእሱን አውቶ ቶክናይዘር የሞዴሉን ቶክናይዘር ብንጠቀም እንትን የምንለው ነው። ስለዚህ ቶክናይዘራችንን የእሱን ቶክናይዘር አድርገነዋል። ይሄኛው የኔ ሌብልድ ዳታ ስለሆነ ቀደም ያልኩትኝ ሌብልድ ዳታ ስለያዝኩኝ ሰምሃው አላይንመንቱን እንዳያጣ ፈርዘር ስቴፕ አስፈልጎኛል። እሱን እንትን ያልኩበት ነው፣ ሀንድል ያደረኩበት ነው። ግን ቶክናይዝ አደርጋችሁ ሌብል ብታደርጉት ይሄ ፓርት አያስፈልግም ማለት ነው። ምንድነው የሚያደርገው? ቶክናይዝ ሳደርግ በቻልኩት አቅም ሙሉ እንትኑን ለወርድ ኤፊሽንት የሆነው እንትን ኢች ላይን አንድ ቶክን እንዲሰጥ ነው የሚፈለገው ኮኒል ላይ። ካልሆነ ግን ዲስ ኖት ዘ ራይት ዌይ፣ ግን እንደዛ እንዲሆን የተደረገው። ከዛ በኋላ ፋንክሽኑን ይሄ ቶክናይዝ እንዳላይን የሚለውን ፋንክሽን ራውት ኦልሬዲ ቶክናይዝ የሆነ ስለሆነ ሌብልድ ያለ ሆነ ስለሆነ ግን አጌን ይሄኛውን ፓርት ያስቀርላቸዋል አብርሃም ያንተ አፕሮች። ይሄ ቶክናይዝ ለማድረግ እየሞከረ ነው። አስ ዩ ካን ሲ ቅድም ቱ ማች ታይም ምናምን ያለ ሰው አለ። ዊል ኦንሊ ቴክ በጣም ትንሽ ዳታ ነው በእርግጥ በጣም ላይክ ሰከንድስ። ዘን አሁን ቶክን ሪፕሬዘንቴሽን ልናየው ነው። ት ሮቤርታ ዚስ ሞዴል የዚህ ሞዴል አውቶ ቶክናይዘር የእኛን ዴታ እንትን ሲያደርገው እያንዳንዷን ካራክተር ማለት ይቻላል ሰብወርድ ቶክናይዜሽን ነው። ቅድም እንዳየ ነው ቅድም እዚህ ጋር ሎጂኩ ምንድን ነበረ? አላይን ሲያደርግ ከአንድ ቶክን በላይ ከሆነ የመጀመሪያውን ሰጥቶ ሌላውን ኦ እንዲያደርገው ነው። ዊች ኖት ራይት ግን ራይት ቶክናይዘር ስጠቀም ልክ እንዴት እንደሚሆን ታዩታላችሁ። ስሪን ቢፕሮዳክት አደረገና ይሄን ሲከፋፍለው ሲልከን ብሎ ሲጀምር አሁን ቀጣዩ ሲልከን አይ ፕሮዳክት ብቻ ስለከፋፈላት ቀጣዩን ግን ኦኦ አደረገብኝ። ሶ ቶክናይዜሽን በጣም እንትን ነው። ይሄ ማለት ሮንግ ኢንፎርሜሽን ነው። ስሪን ቢፕሮዳክት ሰጥቶ ሚኒንግም አይኖረውም። ወይኔቨር ስሪ ስትመጣ ቢፕሮዳክት ሊላት ነው ማለት ነው። ብረሽ እንደውም ጥሩ ነው። እንግሊሽኛ እንግሊሽ ስለሆነ ያውቀዋል። ለዛ ነው በእንግሊሽ ፕሪትሬንድ የሆነ ስለሆነ ስፓንም ያውቃል። ስፓቹላ ከሚለው ስፓን እንትን ለማድረግ ችሏል። ሌሎቹን ግን እንትን ብሏል። እና ዚስ ኢዝ ኢንኢፌክቲቭ ዌይ ኦፍ ቶክናይዜሽን ለአምሃሪክ አሁን ስፔሻሊ ለምንጠቀመው ለአሁን ለኤንኤአር ለስፔሲፊክ ፐርፐዛችን ዚስ ኢዝ ኖት ኢፊሽንት። ሶ ደ ኔክስት ቲንግ አሁን የቅድም ያልኳችሁን ይሄ የሃምቡርግ ዩኒቨርሲቲ ላይ የሰሩት አሁን ሾዩ እዚሁ ላይ ይሄ ዩኒቨርሲቲ ላይ ዲስ ቲም የሰራው ለአማሪክ የሚሆን ቶክናይዘር አለ። ውል ሴንተንስ ፒስ ነው። በጣም ዩዜጁ በጣም ቀላል ነው። ፒፕ ኢንስቶል አድርጋችሁ ዚስ ኢዝ ቶክናይዝ እንዴት ማድረግ እንደምትችሉ አበበ በሶ በላ የሚለውን አበበን በሶን እና በላን ይለያያል። ሶ እሱን ነው እንትን ያደረኩት። እዚህ ጋር የምታዩትን ነገር ነው የወሰድኩት። እዛ መጀመሪያ ኢምፖርት ላድርገው። ኢምፖርት ስቴትመንታቸው ይሄ ነው። ከዛ በኋላ ሴንቴንስ ፓንክቹዌሽን እና ወርድ ፓንክቹዌሽን ተጠቅሞ በሴንቴንስም ቶከናይዝ ያደርጋል። ቅድም እንዳልከው ግን ሞዴሉ ሚኒንግ ማግኘት በጣም ይከብደዋል። ፕላስ ደግሞ ኮኔል ላይ ሴንቴንስን አንድ ሌብል መስጠት አይደለም እንትን የሚለው አንድ ቶክን አንድ ሌብል ይሰጠዋል። ከሱ ተከታይ ካሉ በአይ ይቀጥላል ማለት ነው። ሶ ሴግመንተር ብለው ቶክናይዘር እንዳልነው ሴግመንተር ማለት አማሪክ ሴግመንተር የልጁን ወርድ እና ሴንቴንስ እንትን ነው የሰጠሁት። ከዛ በኋላ ቅድሙ ነው ይሄ ኢንኬዝ እንትን ካልኩት ብዬ ስሞክረው ሴም ፋንክሽን ነው፣ ችግር የለውም። አሁን ኒው ቶክንስ ቅድም ቶክንና አላይንድ ቶክንና ኒው ሌብል ብዬ ነበር እንትን ያልኩት ሴግመንተርን ነው ፓስ ያደረኩት። ቅድም ቶክናይዘር ብዬ የቤዝ ሞዴሉን ቶክናይዘር ነው የሰጠሁት። አም ሹር ዩ ኖቲስድ ቶክናይዘር ነው። ይህም ፋንክሽን ረንስ አደርገው ቶክናይዘር አክሰፕት ያደርጋል። ስለዚህ እዚህ ጋር ቶክናይዘር የሚል ቫሪያብል ነው የሰጠሁት። እሱ ማለት ደግሞ የኤክሴል የሮቤርታ እንትን ነው ማለት ነው፣ ቶክናይዘር ነው። አሁን ደግሞ ሴግመንተሩን ሰጥቼ ፐርፎርማንሱን ሌትስ ሲ ፕሪንት ስናደርገው አስ ዩ ካን ሲ ኢች ላይን ኦልሞስት ሲልከን ብረሽ ለእንትንም ስታዩት
ለዋጋ በደንብ አድርጎ ኢች ቴክስት እንትን ለማድረግ ችሏል ማለት ነው። ቶክናይዝ ማድረግ ችሏል። ሌብላቸውም እንትን አላለም። ዩ ካን ጎ ስሩ ኢት እንትኑን ሴቭ አድርጋችሁ ግን ዲስ ኢዝ ይሄ ግን ቀድሞ ሌብል የተደረገ ቶክናይዝ እያደረኩ ስለሆነ ነው ይህን ሁሉ ሌብል አላይመንት እያዩ ያለሁት ማለት ነው። ቶክናይዝ ሆኖ ግን ሌብል ከሆነ ዳት ማች ይሄ ፕሮብሌም አይኖርም። ዲፍረንሱ ግን እያያችሁት ነው። ሪፒስ የሚለውን እንኳን ቆራርጦት ነበር ቅድም። አሁን ዲስ ፓርት ሴቭድ ፋይናል ቶክን እንትን ማይ ድራይቭ ላይ ነው ሴቭ ያደረግኩት። ዲስ ኢዝ ኢት። አሁን ሁለት ቶክናይዜሽን አይታያችሁ ማለት ነው። ይሄኛው ወርድ ቶክናይዜሽን ነው። የመጀመሪያ የቅድሙ ደግሞ የሰቦርድ ቶክናይዜሽን ነው። አሁን ግን ጀነራሊ ዩ ዶንት ሃቭ ቱ ከስተም እንትን ማድረግ አይጠበቅባችሁም። ግን ቶክናይዘር ኢቨን ዲቨሎፕ ማድረግ ይቻላል በሴንተንስ ክስ። ምንድን ነው ያደረግኩት? ፈርስት ቲንግ አሳያችሁ። ዳታ ሴት አለ፣ የአማሪክ ዳታ ሴት አይ ቲንክ ኢትስ ኒውስ ለኒውስ የተጠቀሙት ጀስት ለቶክን ዲቨሎፕ ለማድረግ የወርዶችን ሪሌሽን ስለሆነ ይሄንን ነገር እነዚህን ወርድ ማሳየት ማለት ነው። ከዛ በኋላ ለእያንዳንዱ ወርድ በወርድ በስፔስ ሲያገኝ ስፔስ እስኪያገኝ ድረስ ያሉትን በአንድ ቶክን እንዲያደርገው ነው የምናደርገው። ይሄ ወደ 41,000 ሮ ያለው እንትን ነው። ብዙ ዳታ ነው። ከዚህ በላይም አማሪክ ዳታ ሴት ያሉ አሉ ያላቸው አሉ። ዲስ ኢዝ ኦን እስራኤል የሚባል ኢግኖቲንግ ይሄን ዳታ ሴት ነው እዚህ ጋር ሎድ ያደረግኩት። ቅድም ዳታ ሴት እንትን ያደረግኩትኝ እና ሴንተንስ ፒስ እዚህ ጋር ኢምፖርት አደረግኳቸው፣ ኢንስቶል ያደረግኳቸው መጀመሪያ። ከዛ በኋላ ይሄ ማለት የልጁ ሊንክ ነው። አሁን ያየ ነው ዳታ ሴት አምጣ ማለት ነው። ዳታ ሴቱን ሲከንሲ ትሬን አለው ቴስትም አለው። ከዛ ውጭ ደግሞ ችኛዋ ሬድሚ ነች። ዚስ ኢዝ ዘ ቴስት ዳታ ሴት። ይሄን አርቲክል ተጠቅሜ ከስተም ቶክናይዘር መስራት እችላለሁ የሚለውን ላሳያችሁ። ወይም ደግሞ ኤኒ አማሪክ ብዙ ዴታ ካገኛችሁ ዩ ካን ዱ ኢት። ዴታ ሴቱን ያለውን እንትን ማየት እንችላለን። እዚህ ጋር ያመጣ ነው ዴታ ሴት። ትሬን ዳታ ሴቱ ወደ 41,000 ዴታ አለው። ከሱ ውስጥ አርቲክልስ የሚለውን ይሄ ማለት ዲስ ኮለምን ማለት ነው። አማሪኩን የሚይዘው እሱ ስለሆነ እሱን ነው የምጠቀመው። ስለዚህ ቴክስት ብዬ ቫሪያብል ያስቀመጥኩት በጣም ብዙ ነው፣ ግን ፎር ዘ ሴክ ኦፍ ቪዥዋላይዜሽን ማየት ትችላላችሁ። ቴክስቶቹ በደንብ ክሊን የሆነ አማሪክ ወርድስ ናቸው። ብዙ ስለሆነ የሚለው Okay, can you hear me? ለሌላ እንትን ስለገባ ኦኬ፣ ሶሪ ጋይስ። ቴክስቱ በጣም እንትን ነው እንድታዩት ብቻ። አሁን ይሰማናል? ፉል አሁን በደንብ ይሰማል። ይህን በደንብ ላድርገው። ሶ ፊልተር ነን የሆኑ ቴክስት የሌላቸውን እንትኖች ነው እዚህ ጋር ያወጣሁት።
ከዛ በኋላ ሪሜኒንግ አሁን የቀረኝን እንትን ቴክስት ፋይል ላይ ሴቭ አረኩት። ቴምፖራሪ ቴክስት ፋይል ነው የሚለው እዚህ ጋር መምጣት አለበት። ቴምፖራሪ ቴክስት ፋይል መጣ። እዛ አሁን አም ጎይንግ ቱ ትሬን ሴንተንስ ፒስ ትሬነር ነው የምጠቀመው። የጉግል በወርድ ወይም ደግሞ በሳብወርድ እንዲከፋፍል ማድረግ እንችላለን። የመጀመሪያው ስፔስ ሲያገኝ እንዲያደርግ ነው። ዲስ ዋን ስትራል ነው። ይሄ ከስተም ቶክናይዘር ትሬን ለማድረግ የሞከረ ነው ማለት ነው። በጉግል ሴንተንስ ፒስ ሴንተንስ ፒስም በወርድ በካራክተር ይሄ በሩል እንትን ለማድረግ ማለት ነው። ኢፍ ዩ ዋንት ቱ ቶክናይዝ ዊዝ ሩል፣ ያ ማለት ወንኤቨር ዩ ጌት ስፔስ ከዛ ያ ከስፔስ በፊት ያለውን አንድ ቶክን አድርገው ምናምን የሚል ተብሎን ዲፋይን ይደረግለታል። እሱን ነው እንትን የሚለው ብዙ ታይም አይፈጅም። እንደውም አሁን ትንሽ ቴክስቱ እንትን ስላለቻት ነው እንጂ ወዲያው ነው የሚጨርስ። ይሄ ማለት ዊ አር ጊቪንግ ዘ ቶክናይዘር ቴስት ኦፍ አማሪክ ላንጉጅ ማለት ነው። ስክሪፕቶቹን እየሰጠነው ነው። የሰጠነውን ስክሪፕት ደግሞ ወኔቨር እንትን ሲያደርግ ስፔስ ሲያገኝ አንድ ቶክን እንዲያደርጋቸው ነው ምናዘው። ሰምሃው ዘ ሪዛልት ዊል ቢ ላይክ ዲስ ኖት ፐርፌክት ዋን። ረን ያደረግኩትን እንትን ስናየው ይሄ የትኛው ነው? ቶክናይዘር ማለት አሁን ኢኒሻላይዝ ያደረግኩትኝ ላይ ቶክናይዘር ብዬ የነበረውን ወርድ ስላላት ከየት እንደምታስደገሚ ኒስ እዚህ ጋር ሞዴሉ ይኸው ሴቭ ያደረገው ማየት ትችላላችሁ። አማሪክ ኤስፒኤም ዶት ሞዴል የሚለው ዲቨሎፕ ያደረግነው ነው። ጀስት እንትኑ እንትኑ ከዚህ እንትን ከከስተም ቶክናይዘር እንድትሰሩ ሳይሆን ስፖሲብል እና ሎጂኩን እንድታዩት ነው። ሩል ቤዝድ ነው ይሄ። ያ ማለት ወኔቨር ስፔስ ሲያገኝ ከዛ በፊት ያለውን አንድ ቶክን እንዲያደርገው አስማቻት ስትጋል። በጣም ግን እንትን ካለበት ሊቆራረጠው ይችላል ስቲል ኦኬ ሌትስ ጊቭ ኢት ሚኒትስ ሰከንድስ ሆፕፉሊ እስከዛ እንትን ማለት ትችላለች። ስጠትንበቅድም ቶክናይዘሩን ኢኒሼት ካረኩ በኋላ ይሄንን እንዴት ቶክናይዝ እንደሚያደርገው ነው ማየው። ሰማ ቅድም ያሳያችሁ ኤኒዌይስ ዚስ ኢዝ ሰብ ወርድ ቶክናይዜሽን አሁን ዲፋይን ያደረግኩት። እዚህ ጋር ደግሞ ኤኤም ወርድ ብዬ ያደረግኩት ደግሞ ወርድ ባገኘ ቁጥር እዚህ ጋር ሞዴል ፕሪፊክሱን ስታስቀምጡለት ማለት ነው። እሱ ደግሞ ወርዶችን ይከፋፍላል። ሶ ለሚ ትራይ ቱ ዩዝ አሁን ለእኛ ዴታ አሁን ትሬን የሆነውን እንትን ለመጠቀም እንሞክርና ለትስ ሲ ዘ ፐርፎርማንስ። ይሄ ነው ቶክናይዘሩ ዲፋይን አድርገነዋል። ኦኬ ይሄኛው ምንድነው ቶክን አይዲውንም በዛው እንድታዩት ስለቀየርኩት ነው ፋንክሽኑን እንጂ ከን ሪዩዝ እዛ ከስተም ሶስቱን አሁን ቶክናይዝ እንዳለ አይን የሚለውን ይሄንን እንትን አልኩት ማለት ነው። ዘን ዩ ካን ሲ ዘ ሪዛልት። አንዳንድ ፐርፌክት ላይሆን ይችላል። አሁን እዚህ ጋር 500 በእርግጥ ቅድምም እዛ ጋር እንዳየነው
አንድ ላይ አድርጎብናል። ሌብል ሲደረግ ነው የዚህኛው ፕሮብለም። ግን ሰምሃው አሁን ከስተም እንትን ያልኩት ራሱ ጥሩ ፐርፎርም ሪላቲቭሊ ከቤዝ ሞዴሎቹ ፐርፎርም የሚያደርግ እንትን ሰርቷል ማለት ነው። ይህን እንድታዩት ነው። ዚስ ኢዝ ፕሪቲ ማች ዋት ቶከናይዜሽን ኢዝ። ኢፍ ዩ ሃቭ ኤኒ ኩዌስችን ዩ አር ዌልከም። ግልጽ ነው። ቶክናይዝ ማድረግ ሌብል ማድረጉ ላይ የሆነ እንትን ኖሮ አላቸው። ዝም ስትሉ ኮንፊውዥን የፈጠርኩ ነው ይመስለኝ። ኦኬ በት ዶናልድ ዱ ዩ ሃቭ ኤኒ ኩዌስችን እንትኑ ላይ ፕሮሰሱ ላይ ስፔሻሊ ኮንሰፕት ላይ ምናምን ከዚህ በኋላ ሰምሃ በደንብ ታዳብሩታላችሁ። ብዙም ከባድ ኮንሰፕት የለውም፣ ግን አብርሃም እንዳለው ቶክናይዝ አድርጋችሁ ሌብል ለማድረግ መሞከር ትችላላችሁ። ይሄኛውን አላይመንት ከሚያስቸግራችሁ ማለት ነው። ዳስ አይ ቲንክ ራይት ወይ። አዎ ቻሌንጅ ዶክመንቱ ላይም ቶክናይዝ ዘን ሌብል የሚለው ዳስ ራይት። ዩ ካን ዱ ዛት If you don't have any questions, why do we need a custom? No, you don't need any custom tokenizer. For example, Wolder file, Ziga, Rumi Sara tokenizer, as I chat to all, Yednazi, Hamburg University alone. You can just use load other gachutas tokenizer, Masrat Chilalachu. Ahon, Lamedruyan, and further it, I'm marketing custom and dating the Sarut. It's easy, Lamalef, no. Baward in the castle. ሰንተንስ ፒስን እዩት ኢፍ ዩ አር ኢንተረስትድ። ያ ግን ስለ ቶክናይዜሽን እንትኑ እንዲኖራችሁ ነው። ዲፕ ሰምሃው አንደርስታንዲንግ እንዴት ዲቨሎፕ እንደሚደረግ የሰጠሁት ዳታ ሴት ካያችሁት አማሪክ ዳታን እንዲያውቅበት ወይም ደግሞ ከነሱ ቶክናይዝ ማድረግ ወርዶች በመጡ ቁጥር አሁን ለምሳሌ እዛ ውስጥ ያላገኘው ወርድ እኛ እንትን ላይ ሲያገኝ እኛ የቴሌግራም እንትን ላይ ወርድ ማድረግ እንትን ሊለው ይችላል። በእርግጥ ሎጂኩ ወኔቨር ወርድ ስታገኝ ቶክን አድርግ ነው። ሰምሃው ግን ሊቸግረው ይችላል ማለት ነው። ምክንያቱም ኦልሬዲ ሞዴል ዲቨሎፕድ የሆነ ሞዴል አማሪክ ቮካብለሪ የሆነ እውቀት ይኖረዋል። እሱን ስለሆነ እየተጠቀምን ያለው ማለት ነው። ግን ኢንሳይት እንዲኖራችሁ ነው እና እንጂ ዩ ዶንት ሃቭ ቱ ዲቨሎፕ ከስተም ቶክናይዘር ጀስት ኢንተረስትድ ሆናችሁ እንድትሆኑ ያስገባት ማለት ነው። ሁላችሁንም ይሄኛው ቶክናይዘር በጣም አሪፍ ቶክናይዝ ያደርጋል። እንትኑ ኖትቡክ ላይ ያለ ሊንኩንም እልክላችኋለሁ። ሊንክ ሽር ማድረግ ይችላል። ዩ ካን ሲ ኢት ጥሩ የእነሱን ቶክናይዘር መጠቀም ትችላላችሁ። ሎድ ማድረግ ስቴፕን በጣም ቀላል ነው። እዛው ላይ ያለላችሁ ጌታቸው ላይ ሶ ኢፍ ዩ ዶንት ሃቭ ታይም ኦኬ ጌታ አይ ሚን ኩዌስችን ጌታ ኦኬ መጨረሻ ላይ አንድ እንትን ያልኩት ለምሳሌ ከአንድ ቻናል ላይ ብዙ ሜሴጆች አሉ። እዛ ሜሴጅ ላይ ደግሞ አንድ አይነት ሎኬሽኖች ሊኖር ይችላል። ለምሳሌ ቦሌ ቦሌ የሚል በየሜሴጁ ላይ ብዙ ሊኖር ይችላል። ይሄ ዱፕሊኬሽን ይሆናል ወይ? እንዴት ነው? ቦሌ ብቻ ትላታለ። ቦሌ ዲስ ኢዝ አሁንም ኤፊሽንት ወይ ነው ሳይሆን ማኑዋሊ በጣም ሁሉንም ነገር ማኑዋሊ ሌብል ለማድረግ ዊክ ፎር ዋን ዊክ ፕሮጀክት ስለሚከብድ ያመጣ ነው እንትን ነው። ግን አሁን ለምሳሌ የኔ ጋ ለቡና መገናኛ ነው ኦልሞስት ያለው ሎኬሽን፣ ምክንያቱም ሸገር ስቶር ያለው ሎኬሽን ሁለቱ ጋር ነው። እናንተ ደግሞ አንድም ሊሆን ይችላል። ለምሳሌ የራሳቸው ስቶር ላይ ያለን ነገር ከሆነ አድቨርታይዝ የሚያደርጉት የሌላ ሰውም ካደረጉ መልቲፕል እንትኖች ይኖራሉ። እነሱን እያያችሁ ፍሮም ዩር ዴታ ኢንክሉድ ለማድረግ ሞክሩ፣ ሎኬሽኑን እንትን ለማሰትሉ ኤኒ ኖውን ሎኬሽንን ብትጨምሩበት ጥሩ ያደርገዋል እንጂ እንትን ያደርገው። አንድ ቦሌ ካልከው ግን ወኔቨር ቦሌን ሲያገኝ ያንን እንትን አይ ሎክ ያደርገዋል ማለት ነው። ኦኬ እና ዱፕሊኬት መሆን ቢሆንም ችግር የለው ወይስ ማጥፋት አለብን ነው ከየሜሴጁ ላይ ያለው? የኔ ዴታ እንዳለ ለቡ ነው የሚለው
ቴሌግራም ዳታ ያኔ እንትን ሁለት ቦታ ነው ያላቸው መገናኛ ዘፍመሽ ይኸውልህ ለቡ ነው ቁጥር አንድ ስሪ መገናኛ ነው አይ ቲንክ ይሄ ለቡ ነው ቀጣይም ሜሴጅ ላይ ብትሄድ ይሄው ነው ኦኬ ምክንያቱም ይሄ ቻናል ስሪ ኤም ሲቲ ሞል ለቡ መድኃኒዓለም ይሄ ማለት የቻናሉ ይሄ ሸገር ስቶር የራሱን ስቶር ላይ ያለ እቃ ነው የሚሸጠው። ስለዚህ ሁለቱ የእሱ ስቶር ሎኬሽኖች ናቸው። ስለዚህ ዋል ዊ ኤክስፔክት ምንድን ነው አንተ ጋ ያለውም እኔ ጋ ያለውም አንድ ላይ ሲሆን አንተ ጋ መገናኛ ካለ ቦሌ፣ ሜክሲኮ ሁሉንም እንዲያቅ አድርገን ሌብል ብናደርገው በምንችለው አቅም ዳት ዊል ቢ ግሬት። ምክንያቱም የዚህን ቻናል ሳይሆን ኤኒ ቻናል ዴታ ቢመጣ ሎኬሽኑን እንዲያወጣ ስለሆነ ኤክስፔክት የምናደርገው ብዙ መሆኑ ላይ ኦፕቲማይዝ ብዙ እንትን የሜሴጆቹ ላይ ሳይሆን ስክሪፕታችሁ ላይ ሎጂኩ ላይ ሌብል የሚያደርግበት ስትጽፉ ራይ አስማቻስ ሎኬሽኑን ብዙ ከቨር እንዲያደርግ ብታደርጉት አሪፍ ነው። ይሄኛው ግን ፍሮም ዴታ የመጣ ነው። ዩሃቭ አናዘር ኩዌስችን ኦር ጌታውን ኢፍ ዩሃቭ ኤኒ ፎሎ አፕ ኩዌስችን ይቀንስ So if you don't have any question, I'll share you the resource. እንትን እንዳልኩኝ አሁን ሴቭ ያደረገልኝ አይደለበረም እንዳያችሁት። As soon as I can, I'll share you the resource, the files. Thank you for joining and staying for this long time. እና መልካም በዓል ለምታከብሩ ሀበ ናይስ አፍተርኑን